بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ودي تكبرات شوه وندموتشي ناهاتوتشي ببلال ميديا لاي زوتر هود بزيه ساعات جمران لعند ساعات أهل إن شاء الله أبران يمن قيبات يا إياك إنا ملس ساعات أهون درسوال የዛሬውን የጥያቄና መልስ ፕሮግራም የምጀምረው አላህ ካለ ስለ ኢሬቻ በአል በመናገር ነው። በጣም በሚያሳዝን ሁኔታ ከመነጋገር የነበረብን በዚህ ጉዳይ ላይ ከዛሬ በፊት ቢሆን ጥሩ ነበር። ግን ያው አልহামዱሊላህ አሁንም ቢሆን ግን መነጋገራችን ጥሩ ነው። ለወደፊቱ በዛ ጉዳይ ላይ ሊኖረን የሚገባውን አጠቃላይ የሆነ ሁኔታዎችን መረዳት ስለምንችል ማለት ነው። ስለ ኢሬቻ ምንም አይነት ኢንፎርሜሽን አልነበረኝም። በአሉ እንደሚከበር አቃለሁኝ። በተለይም ባለፈው አመት በጣም ብዙ አደጋ የደረሰበት ጊዜ በመሆኑ ወንድሞች እህቶች ብዙዎች የተገደሉበትና የሞቱበት ወቅት ስለነበረ ያ ዜናው በጣም ከፍ አድርጎት ስለ ኢሬቻ ትንሽ ነገር መስማት ችለን ነበር። ግን የኦሮሞ ብሔረሰቦች የሚያከብሩት የሆነ በዓል ባይሆን ያው በዓሉን የኦሮሞ ብቻ ሳይሆን ሌሎችም ያንን በዓል እይታውን የሚፈልጉት እዛ ቦታ ላይ ለመዝናናትም ይሁን ለሌላም ጉዳይ የሚሄዱት ብዙዎች እንዳሉና በዛም ያው በዓሉ ምን ያህል እንደሆነ ለመረዳት ይችላል። ለማንኛውም እኔ ስለ በዓሉ ራሳቸው በበዓሉ ላይ በጣም አጥንተናል አንብበናል ተረርተናል ብለው በተለያዩ ሚዲያዎች ላይ ኢንተርቪው ያደረጉ በተለያዩ ቦታዎች ላይ ደግሞ በጉዳዩ ላይ በጽሁፍ ያቀረቡ የተለያዩ ሰዎች ስለነበሩ በማንበብ ነው ዛሬ መጣሁት ኢንሻአላህ። እና አንዳንዴ ያው እንትኑን እየጠቀስኩኝ ማለት ሰዎችን እየጠቀስኩኝ የኢሬቻ በዓል ምን እንደሚመስል ምን ማለት እንደሆነ የተናገሩትን ብቻ ለእናንተ ኢንሻአላህ የማስተላልፍላችሁ ይሆናል ማለት ነው። ስለዚህ እዚህ ቦታ ላይ የምናገረው ነገር ስለ ኢሬቻ በዓል የምናገረው እኔን አይወክልም። ምክንያቱም እኔ የኢሬቻ በዓልን ያን ያህል በጣም ወይም የኢሬቻ ስርዓትን ጠልቆ ከሚያውቁት ሰዎች አይደለሁም። ነገር ግን በዛ ጉዳይ ላይ ለምሳሌ በአዲስ አድማስ ጋዜጣ ላይ በኢሬቻ በዓል ጉዳይ ላይ በአቶ አለማየሁ አንበሴ በሚባል ሰው የተጻፈ ጽሁፍ እንዲሁም ሌሎችም ለምሳሌ በተለያዩ ጋዜጦች ላይ በሪፖርተር ላይ በሌሎችም ላይ የተለያዩ ሰዎች ስለ ኢሬቻ በዓል የሰጧቸውን ኢንተርቪዎች አንብቤ አዋቂዎች በዛ ጉዳይ ላይ ለምሳሌ በኢሬቻ የኢሬቻን በዓል ኢንተርናሽናል ለማድረግ በጣም ዓለም አቀፍ ሁሉ ለማድረግ ራሱን የቻለ የተደራጀ ድርጅት አለ። ስለዚህ ያ ድርጅት መሪዎች እና እዛ ውስጥ የሚሰሩ ሰዎች ያደረጓቸውን የተለያዩ የኢንተርቪው እና እንደዚሁም ጽሁፎች አንዳንድ ጽሁፎችን አንብቤ ነው የመጣሁት። እና አጠቃላይ ስለ ኢሬቻ ጉዳይ ዝርዝር ውስጥ አልገባም። ነገር ግን ከሰማሁትና ካነበብኩት እንደዚሁም ደግሞ በቪዲዮዎች እዛ ቦታ ላይ ምን እንደሚደረግ አንዳንድ ቪዲዮዎችን ለማየት ሞክሬያለሁኝ። ስለዚህ እነዛ ቪዲዮዎችን እነዛ መረጃዎችን እነዛ ንባቦችን ተንተርሼ ከኢስላም አንግል ወይም በእስልምናችን በዛ ጉዳይ ላይ ሊኖረን የሚኖረው አቋም ምን መምሰል አለበት የሚለውን መናገር እችላለሁ አልহামዱሊላህ። ስለዚህ በዛ ጉዳይ ላይ ኢንሻአላህ የተወሰነች ነገር እንልና ከዛ በኋላ የመጡ ሌሎች ጥያቄዎች አሉ ወደነዛ ጥያቄዎች ኢንሻአላህ እገባለሁ ማለት ነው። መጀመሪያ ስለ ኢሬቻ የሚለውን ቃል በትርጉሙ ደረጃ የተሰጡትን የተለያዩ አንዳንድ ሐሳቦችን ማንሳት ፈልጋለሁ። ኢሬቻ ማለት የተለያዩ በዛ ጉዳይ ላይ ውቀቱ ያላቸው ሰዎች የሚጠቅሱት እርጥብ ሳር ማለት ለምለም ሳር ወይም አበባ ወይም ዝንጣፊ የዛፍ ቅርንጫፍም ሊሆን ይችላል። ስለዚህ ማንኛውም እርጥብ ይሆንና ለእርጥብ ዛፍ ወይም እርጥብ
قطيما ويم دغمو مندنا يبالو ارتب يهونه سار انزان لمتقوم نو ايريتشا ميبالو كذا يا ايريتشا بال يبالال مالتنا ويم دغمو يا ايريتشا بال يلوثال كذا بهالا ሁለት ነገሮች አሉ በራሳቸው በ እንትኖቹ በራሳቸው በአዋቂዎቹ በዛ ጉዳይ ላይ አዋቂ የሆኑ ሰዎች የሚያነሱት ነገር ነው ይሄም ኢሬቻ በአል ነው ወይስ ሃይማኖት ነው የሚል ኢሬቻ የሚባለው ራሱ በአል ነው ወይስ ባህል ነው ባህል ነው ወይስ ሃይማኖት ነው ሃይማኖታዊ በአል ነው ወይስ ባህላዊ በአል ነው ገብቷችኋል ይሄ ትልቅ የሆነ ጥያቄ ነው ሃይማኖታዊ ሃይማኖታዊ በአል ነው በአል ማለት ያው عيد ማለት ነው በአረብኛ ሃይማኖታዊ عيد ነው ወይስ ባህላዊ عيد ነው ይሄ ራሱን የቻለ ትልቅ የሆነ ዲቤት ነው በራሳቸው ውስጣቸው ምንሸራሸር ነው ግን እኔ ከሁለቱም ማለት በዚህም ይሄንንም በሚሉት ሰዎች የተረዳሁት ነገር ምንድነው ሁለቱንም የሚያቅፍ ነው ይሄ በነገራችን ላይ የኢሬቻ በአልን ወይም የኢሬቻ عيد ብቻን አስመልክቶ አይደለም አብዛኛው በአሎቻችን ባህልን ያካትታሉ ስለዚህ ሁለቱንም ነው የሚለው ነው የሚያስከደው ማለት ኢሬቻ ባህላዊም ነው ሃይማኖታዊም ነው ሁለቱንም የሚይዝ ነው ገብቷችኋል ስለዚህ ባህላዊና ሃይማኖታዊ የሆነ በአል ነው ይሄንን ነው ለናብነ የሚገባው ምክንያቱም ሃይማኖታዊ ነው ምንለው ለምንድነው ከጌታ ጋራ ስለሚያያይዙት ነው ማለት ጌታን ማመሰግንበት ምናምን ካልክ ይሄ ማለት ሃይማኖት ነገር ነው ያምልኮ ነገር ነው ስለዚህ በነገራችን ላይ አምልኮ ስለ አሁንም ለጥንቃቄ ማለት ነው አንዳንዶች ባዕድ አምልኮት ቢባል ነገር አለ ሌላው ደግሞ አይደለም ጌታን አላህን ሱብሃነ ወተዓላ ወይም አላህን ሱብሃነ ወተዓላ በሌላ ስም ጠርተው ማለት ነው አንዳንዱ እግዚአብሔር እንደሚለው ሌላው ደግሞ የራሱ እንትን ይኖራል አሎሄ ኤሎሄ መሳሰሉት እንደዚሁም ደግሞ አላህ ሱብሃነ ወተዓላ ግልጽ ነው በአረብኛ ወይም በእኛ በሙስሊሞች አላህ እንደምንለው ማለት ነው ስለዚህ አላህ ሱብሃነ ወተዓላ ስንል ለነሱ ደግሞ የራሳቸው የሆነ ስም ሰጥተው ለዛ ለጌታቸው እግዚአብሔር ብለው ወይም ዋቆ ብለው ግልጽ ነው የሚጠሩትን የሆነ የራሳቸው ጌታ አላቸው ማለት ነው ስለዚህ ይህንን የኢሬቻ በዓልን የሚያከብሩ ሰዎች በዓሉን የሚያከብሩበት ዋና ምክንያትን ሲጠቅሱ ዋቃ የሚባለው ጌታቸውን ለማመስገን ነው ካሉ ያ ማለት ሃይማኖታዊ ሆነ ማለት ነው ስለዚህ ሃይማኖታዊ እና ሌላው ውስጡ የሚደረጉት ደግሞ አንዳንድ ነገሮች የሚስማሙበትም ይሁን የማይስማሙበት ግልጽ ነው እነሱ ራሳቸው የዋቆ በነገራችን ላይ ዋቆ የሚባለውን አምላክ ወይም በነሱ እግዚአብሔር ወይም አላህን ተክቶ በጌታነት የሚታወቀው ማለት ነው ይሄንን አምላኪው ሰው ዋቄ ፈታ ይባላል ገብቷችኋል ዋቄ ፈታ ይባላል ማለት ዋቄ ፈታ ይሄ አምላኪው ነው ለክኛ በእስልምና ሙስሊም ስንል ሰውየው ነው የሚጠቀሰው አይደል ሰውየው ግን ሃይማኖቱን ስንጠራ ግን ኢስላም ነው እንለው ሃይማኖቱ ኢስላም ነው እስልምና ነው ሰዎቹ ደግሞ ሙስሊሞች ናቸው ልክ እንደዛው ዋቄ ፈታ ሃይማኖት ነው ዋቄ ፈታ ማለት ሰዎቹ ናቸው ዋቄ ፈና ደግሞ ሃይማኖቱ ነው ዋቄ ፈና ይሄ እንግዲህ ከራሳቸው ከኤክስፐርቶቹ ነው ምነግራችሁ ይሄንን ነገር ከሚያቁት ሰዎች ነው ምነግራችሁና ካነበብኩት ስም መጥቀስ ካስፈለገ ኢንሻአላህ በኋላ ላይ ተክሳለሁ ስለዚህ ይሄንን በአል በጣም የሚያስቡበት የሚሰሩበት እና በጣም እንትን የሚተገብሩት ሰዎች ዋቄ ፈታ ይባላሉ ሃይማኖቱ ደግሞ ዋቄ ፈና ይባላል ጌታው ወይም ደግሞ በአላህና በእግዚአብሔር ስም የሚጠራው ደግሞ ዋቆ ይባላል ገብቷችኋል ስለዚህ ይሄ ባለበት ሁኔታ ስራው ደግሞ ማለት እዛ ቦታ ላይ የሚሰራው ነገር በጣም እንግዲህ አሳጥሬ ነው ምነግራችሁ ኢንሻአላህ በጣም አሳጥሬ ነገሮችን ኢንሻአላህ ግልጽ በሆነ መልኩ አስቀምጣለሁ ከዛ በኋላ እዛ ቦታ ላይ
የታሰበው ነገር ምንድነው? በሃይማኖቱ ወይም ደግሞ በዋቄ ፈታ ሰዎች አባባል የሚፈለገው ምንድነው? ጌታን አመሰግናለሁ ወይም ጌታችንን እናመሰግናለን ከዚህ ለምሳሌ በዓል ከዚህ አመት ወደዚህ አመት ስላሸጋገረን የምስጋና ጊዜ ነው ነው የሚሉት። በነገራችን ላይ አንዳንድ ወንድሞቼ ወይም እህቶቼ ትግስት ብናደርግ ደስ ይለኛል። እንደዚህ አይነት ቦታ ላይ በላይቭ በተለይ በመንማማርበት ወቅት እኔ ከመናገሬ በፊት ጀጅ ባታደርጉኝ ባትመሰክሩብኝ እኔ ላይ እንዲህ ነው ብላችሁ አንዳንድ ነገሮችን ከመናገራችሁ በፊት ስሙት፣ አድምጡት እስከ መጨረሻው። ግልጽ ነው አንዳንዱ ለምሳሌ አሽሞኖሞን ከው ምናምን ካሁኑ ይለኛል። መሽሞኖሞን ያለበት ፓርት ለናሽሞኖሞን ይገባል። ካሽሞኖሞን ኩት ማለት ነው። ከዛ በኋላ ደግሞ መወቀስ ያለበት ፓርት ካለም እንደ ሃይማኖቴ በኔ በእስልምና ሃይማኖት ያንን እኔ ማቀርበው አሁን እነርሱ የሚሉትን ነው። በእነርሱ ጫማ ስር ሆነን መጀመሪያ ትክክለኛ የነሱን ሐሳብ መጀመሪያ መነጋገር አለብን። ግልጽ ነው ከዛ በኋላ ነው እንጂ ዝም ብለን አንድ ሳይድ ይዘን ከዛ በኋላ ያንን በጥላቻ ብቻ አታክ ማድረግ አይደለም። ይሄ ትክክለኛ የሆነ አካሄድ አይደለም። ስለዚህ መጀመሪያ እነርሱ የሚሉትን የሃይማኖቶቹ ሰዎች የሚሉትን ለምሳሌ እኛን ስለ እስልምና በሙስሊሞች በሚያደርጓቸው አንዳንድ ነገሮች እስልምና የመሰላቸው ሰዎች ስለ እስልምና መጥፎ ነገር ሊናገሩ ይችላሉ። ያንን ለማስረዳት ከፈለክ መጀመሪያ ስለ እስልምና ነው የምትናገረው። ስለዚህ ስለ እስልምና የሚናገረውን ሰው አሽሞኖም ሆነ ምናምን የሚል ሰው ቢመጣ ልክ አይደለም። ስለዚህ መጀመሪያ መሆን ያለበት ትክክለኛው ነገር መግለጽ ነው። ስለዚህ ስለ ሰዎችም ቢሆን አላህ Subhanahu Wa Ta'ala يا أيها الذين آمنوا كونوا قوامين بالقسط بلونا شهداء لله لا الله بلاچو مسكاري مهون አለባچو ነው ሚለው። ግልጽ ነው ስለዚህ በዋቄ ፈታ ወይም በዋቄ ፈና ወይም በዋቆ አምልኮት ጉዳይ ላይ የሚነሱትን ጉዳዮች በሙሉ መጀመሪያ ከሰዎቹ ማለት ከራሳቸው የመጡትን ትክክለኛ ነገር አስቀምጣለሁ። ከዛ እነሱ የሚሉትን ካስቀመጥኩ በኋላ ስለ እስልምናችን በእስልምናችን ይሄንን ነገር በመመልከት የኛ አቋም ሊሆን የሚገባው ምንድነው የሚለውን ኢንሻአላህ አስቀምጣለሁ። ግልጽ ነው ያ ፈትዋ አይደለም። ፈትዋ የሚባል ነገር የለም እዚህ ውስጥ። አሁን ምንድነው ማደርገው መጀመሪያ ያለውን ነገር እነግራቸዋለሁ። ከዛ በኋላ ግን እዛ ውስጥ ባሉት ጉዳዮች ላይ የኛ እንደ ሙስሊም ምንድነው ሊኖረን የሚገባው አቋም ነው። ግልጽ ነው ምክንያቱም ምን የሚባል ነገር አለ በእስልምናችን الحكم على الشيء فرع عن تصوره ይላል። ይሄ በኡሱል الفقه يعني በኡሱል الفقه ላይ የፍቅህ ጉዳይን መሰረት የሆኑ ነገሮችን በሚናገሩበት ወቅት ከሚያስቀምጧቸው ወሳኝ قاعده ወይ መሰረቶች ናቸው። ምንድነው እሱ? ለአንድ ነገር የሚኖረን ፍርድ በዛ ነገር ላይ ያለን እውቀት ቅርንጫፍ ሆኖ ነው የሚለው። ስለዚህ ግንዱ ስሩ ምናምኑ ግን በዛ ነገር ላይ ያለን እውቀት ነው። ከዛ በኋላ ቅርንጫፍ ሆኖ አሁን ዘለን ቅርንጫፉ ላይ መውጣት የለብንም። አንድ ሰው ቅርንጫፍ ላይ ሊደርስ አይችልም ግንድ የሌለው ዛፍ ላይ ማለት ነው። ግንድ ስር ምናምን የሌለው ዛፍ ላይ እንደ መውጣት ነው በባዶ ፍርድ መስጠት። ስለዚህ መጀመሪያ አንድ ነገር ላይ ፍርድ ለመስጠት በጉዳዩ ላይ ጥልቅ የሆነ ንባብ ማድረግ አለብን፣ ማጥናት አለብን፣ ማወቅ አለብን። ስለዚህ በዋቄ ፈና ጉዳይ ላይ ዋቄ ፈታ የሆኑ ሰዎች የሰጧቸውን ሐሳቦች በመናይበት ወቅት ቀደም ባልኳችሁ መልኩ ዋቄ ፈና ሃይማኖቱ ነው፣ ዋቄ ፈታ የሃይማኖቶቹ ባለቤቶች ናቸው፣ ዋቆ የነሱ የአምላክ መጠሪያ ስም ነው። ግልጽ ነው ይህን በዓል የሚያከብሩት ይህንን ጌታቸውን ለማመስገን ነው። የሚያመሰግኑት ሁለት ጊዜ ነው ማለት የሁለት ጊዜ ፕሮግራሞች አሉ። አንደኛው ማመስገን ነው፣ አንደኛው ደግሞ ጸሎት ነው። አንደኛው በጣም ሙቀት በጣም ችግር በሆነበት ጊዜና ፀሐይ ዝናብ በበዛ በጠፋበት ጊዜ ጌታዬ ይህንን ድርቅን ይህንን ችግርን አስወግድልን የሚሉበትና ተራራ ላይ የሚያከብሩት ነው። ግልጽ ነው ይሄ ተራራ ላይ የሚከበረው ነው። ሁለተኛው ደግሞ ውሃው ሞልቶ በጣም ዝናብ ዘንቦ አገር ለምልማ በሆነበት ጊዜ ደግሞ ይህንን ለምላቤ ይህንን ውሃ ይህንን ምን ለሰጠን ጌታችን ውሃው ከዛ በኋላ ረገብ በሚልበት ሰዓት ላይ የሚሆነው ውሃ ቦታ ላይ ሄደው በተለይም
ይሄ ሆራ የሚባለው በቢሾፍቱ ወይም ደግሞ በተለምዶኛ ደብረ ዘይት ይያል ምንጣራው ቦታ የነበረው ማለት ነው። ሆራ ቦታ ላይ ሄደው የሚደረገው የሆነው በዓል ነው። ግን አሁንም ሃይማኖታዊ በዓል ባህላዊ በዓል ሁለቱም አንድ ላይ የተደባለቀበት ነው። ስለዚህ ቀደም አንድ ወንድሜ እኛን ይመለከተናል ሙስሊሞችን ይመለከተናል በአንድ መስመር እኛን አይመለከተንም ምክንያቱም እኛ ሙስሊሞች ነን ዋቄ ፈናዎች አይደለንም ግልጽ ዋቄ ፈታዎች አይደለንም ሶሪ ዋቄ ፈታዎች አይደለንም ዋቄ ፈታ የሌላ ሰዎች ሌሎች ሰዎች ናቸው ልክ ክርስቲያኖች እንዳሉት ሁሉ ማለት ነው ስለዚህ ክርስቲያን አለ ሙስሊም አለ ፕሮቴስታንት ወይም ጴንጤ አለ ሌላም አይሁድ አለ ሙስሊም አለ ስለዚህ ሙስሊምና ዋቄ ፈታ ሁለቱ አይገናኙም ሁለቱን አንድ ላይ መጀመራ በደንብ ግልጽ አድርገን እኔ እዚህ ቦታ ላይ መጥቼ በዚህ ጉዳይ ላይ በመናገርበት ወቅት ሙስሊሞችም እዛ ቦታ ላይ ልክ ጥምቀት ምናም እንደምንሳተፈው ሁሉ ሙስሊሙም እዚህ ቦታ ላይ ይሳተፋል ስለዚህ ሙስሊሙ ይሄንን ማወቅ አለበት ሲሳተፍ ለምንድን ነው የሚሳተፈው መሳተፍ አለበት ወይ የመሳሰሉት ነገሮች ማወቅ አለብን ስለዚህ ከዚህ አንግል ወንድሞቼ መጀመሪያ እስኪ ከዚህ በዓል ወይም ከዚህ አይነቱ በዓል ውስጥ ሃይማኖታዊ የሆነውን ጉዳይ ሃይማኖታዊ ነውና ሃይማኖታዊ ጉዳይ ላይ ደግሞ እኛ መሰረት አለን ሃይማኖታዊ የሆኑ ነገሮችን ለመስራት ሃይማኖታዊ የሆኑ መሰረት አለንኛ እሱ ምንድነው አላህ Subhanahu Wa Ta'ala ሃይማኖታዊ ነገሮችን ስንሰራ በቁርአንና በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተመስርተን ነው ምንሰራው ሃይማኖታዊ ነገር ለመስራት አንድ ሰው ሰላት ለመስገድ ሲፈልግ መጀመሪያ አላህ Subhanahu Wa Ta'ala ነው ሚነግረው እንደዚህ አደርግ እንደ ስለዚህ ሃይማኖታዊ ስርዓታችንን የምንወስደው ከአላህ ብቻ ነው ገብቷቸዋል ከአላህ ብቻና ብቻ ሌላው ቀርቶ ከነብዩ እንኳን አይደለም ነብዩ ሰለላሁ ዐለይሂ ወሰለም ስንል ከነብዩ ስንወስድ ማን ነው የሚሰጣቸው ከአላህ ስለሆነ ማለት ነው እንጂ ነብዩ ከራሴ አንዳችም ነገር አልናገርም ብለውናል ምክንያቱም አላህ ቁርአን ላይ قل انما انا بشر مثلكم በላቸው እኔ እንደናንተው ሰው ነኝ በላቸው ከዛስ قل انما انا بشر مثلكم يوحى الي ልዩነቱ በእኔና በእናንተ መሃል ያለው ልዩነት يوحى الي ለኔ ወህይ ወርድልኛል ማለት አላህ Subhanahu Wa Ta'ala መልእክትን ያወርድልኛል ስለዚህ መልእክት ስለሚመጣልኝ ያንን መልእክት ለእናንተ አደርሳለሁ እንደዚሁም አላህ Subhanahu Wa Ta'ala والنجم اذا هوى لي وما ينطق عن الهوى ان هو الا وحي يوحى አላህ Subhanahu Wa Ta'ala ወህይ ካደረገላቸውና ከነገራቸው በስተቀር ከራሱ አንዳችም አይናገርም ይላል አላህ Subhanahu Wa Ta'ala ስለዚህ እኛ ሃይማኖታችንን የምንተገብረው ከአላህ Subhanahu Wa Ta'ala እንደዚሁም ከነብዩ ሰለላሁ ዐለይሂ ወሰለም ከመጣልን መልእክት ብቻ ነው ከዛ በኋላ ማንም ሰው ሲናገር አላህ አለ ነብዩ ሰለላሁ ዐለይሂ ወሰለም አሉ ካለን የዛን እንቀበለዋለን ይሄ ነው የኛ የሃይማኖታችን መሰረት ማለት ነው ግልጽ ነው ስለዚህ ይሄ እንዳለ ሆኖ ወንድሞቼና እህቶቼ ከዚህ በኋላ ግን ባህሎቹ ባህልን በተመለከተ ባህል አሁን ባአል አለ ከዛ ባአሉ ላይ ደግሞ ባህል የሚባል ነገር አለ ባህልን ራሱ መተቸት መነጋገር ስለ ባህል ያ ደግሞ አንዱ የእስልምናችን ምክንያቱም በእስልምናችን ሌላው قاعده الاصوليه ማለት በኡሱል الفقه ላይ የፊቅህ ህግጋቶች ላይ ከምንማራቸው በጣም ወሳኝ ከሆኑ ህግጎች ህግጋቶች አልዓደቱ ሙሐኪማ ይላሉ ወይም አልዓደቱ ሙሐከማ ይላሉ አምስት መሰረታዊ ታላላቅ ህጎች አሉ በፊቅህ ውስጥ ማለት ነው ምን ሸራሸሩ ከዛ ውስጥ አንደኛው አልዓደቱ ሙሐኪማ የሚባል ነው ምን ማለት ነው ባህል በሀገራችን ላይ አብረን ከህዝቦች ጋር በመኖርበት ወቅት የሚደረጉ የሆኑ የኛው የራሳችን ባህል አለ ባህል ያኔ ትራዲሽናል ማለት ነው በእንግሊዝኛው እና ይህ ባህላችንን እስልምናው ኮንሲደር ያደርገው አለ የተቀበለው አለ እስልምናው ያልተቀበለው ባህል አለ ስለዚህ በባህል ደረጃ ደግሞ እንደዛው እምን መርጠው አለ ባህላችን ከእስልምናችን ጋር የሚሄድ
አለባበስ ሆኖ ለምሳሌ ከእስልምና ጋር ምሄዳለ የማይሄዳለ ከእስልምና ጋር የሚሄዳለ የማይሄዳለ በባህል ሆኖ ማለት ነው ስለዚህ ያንን ባህላችንንም እንደዛው አብረን እናያዋለን ማለት ነው ስለዚህ ከእስልምና ጋር የማይሄደውን ባህል በፍጹም ልንከተለው አይገባም ከእስልምና ጋር የሚሄደውን ባህል እንቀበለዋለን ስለዚህ ባህልንም በምንመለከትበት ወቅት በጭፍን ባህል ነው ስለዚህ ሃይማኖት አይደለም አንከተለው የሚባል ነገር የለም አንተ ሰው ነህ ስለዚህ ትለብሳለህ ስለዚህ ምትለብሰው ወይ ያገርህን ባህል ነው ምትለብሰው ወይም የፈረንጅ ነው ምትለብሰው ወይም የቻይና ነው ምትለብሰው ወይም የሆነ ነገር ነው ግልጽ ነው ስለዚህ አንድ ሰው በሚኖርበት ወቅት በሁለቱ መሃል ያለ ነው ባህልና ሃይማኖት ስለዚህ በሁለቱ መሃል ላይ ማለት ባህልና ባህል መሃል ላይ በሚኖርበት ወቅት ልናውቀው የሚገባ ወሳኝ ነገር አለ እሱ ምንድነው ሃይማኖታዊ በሚሆንበት ወቅት ከቁርአንና ከሐዲስ ነው ሊወሰድ የሚገባው ባህላዊ በሚሆንበት ወቅት ደግሞ ያ ባህሉ ከቁርአንና ከሐዲሱ ጋራ የማይጋጭ መሆን መቻል አለበት አላህ حرام ያላደረገው ነብዩ ሰለላሁ ዐለይሂ ወሰለም حرام ያላደረጉት ከእስልምና ሴንስ ጋራ የሚሄድ የማይሄድ ግልጽ ነው ይሄ ነው እንግዲህ ማየት ያለብን አሁን አንዳንድ እዚህ በኢሬቻ በአል ላይ አንዳንዶች በተቻላቸው መጠን የሁሉንም ያካትታል ሙስሊሙም ክርስቲያኑም ሌሎችንም ያካትታል ብለው ኢሬቻ በአል ኢንተርናሽናል እንዲሆን ወይም ናሽናል እንዲሆን በጣም ጥረት ያደርጋሉ ግልጽ ነው አንደኛ አገራዊ እንዲሆን በዩኒስኮ እንዲመዘገብ የተጣራ ነው ተብሏል ስለዚህ በዩኒስኮ እንዲጸድቅላቸው ይፈልጋሉ ይሄ የራሳቸው መብት ነው መብታቸው ነው ግን አሁን ትልቁ ጥያቄ ምንድነው ሙስሊሙ ክርስቲያኑም ሁሉም ሊሳተፍበት የሚገባ ወይም ደግሞ ቢሳተፍበት ችግር የሌለው በአል ነው ይያሉን ነው አሁን እኛ እንደ ሙስሊም መጠየቅ አለብን ማለት ነው ልንሳተፍበት ይገባል አይገባም ግልጽ ነው ወንድሞቼ ስለዚህ ከፈት አድርገን ራሳችንን ለማንበብም ለመወያየትም ለማጥናትም ዝግጁ መሆን አለብን እስልምናችንም ያዘን ያ ነው ቁርአኑን ማየት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ማየት ከዛ በኋላ የነሱንም ይሄንንም የሚያደርጉትን ነገር ማየትና እኛ የቱ ጋ ነው መቆም ያለብን የቱ ጋ ነው የኛ ስታንድ ማወቅ አለብን ግልጽ ነው ስለዚህ በእስልምናችን ሃይማኖታዊ ነገር በሚሆንበት ወቅት ከመሳተፋችን በፊት ምን ማድረግ አለብን ይሄ የኛ ነው ወይ አይደለም መጠየቅ አለብን የኛ ካልሆነ ከቁርአኑ ከሐዲሱ ጋር የማይሄድ ከሆነ እኛ በፍጹም ከዛ ጋራ ግንኙነት የለንም ማለት ነው ስለዚህ እኛ ይመለከተናል ከሃይማኖት አንግል ኢሬቻ የሚለው አይመለከተንም ነው መልሱ ምክንያቱም በሃይማኖታችን ኢሬቻ የሚባል ነገር የለም ግልጽ ነው አላህን ሱብሃነሁ ወተዓላ ማመስገን የሚባለው ነገር እንዴት እንደሆነ አላህ ሱብሃነሁ ወተዓላ አሳይቶናል አላህ ሱብሃነሁ ወተዓላን ለማመስገን የምንከተላቸው የሆኑ መርሆች አሉ እነዛን መርሆች ማንበብ ነው ከቁርአኑና ከሐዲሱ ማለት ነው አላህ ሱብሃነሁ ወተዓላ ምስጋና ብሎ ያስቀመጣቸው ስለ ምስጋና እኛ የምናደርጋቸው ነገሮች ምንድናቸው ሚለው በትክክል ተቀምጧል ማለት ነው ሰላት በመስገድ እናመሰግነዋለን ሱጁድ በማድረግ እናመሰግነዋለን በጣም ደስ ሲለው አንድ ሰው ነብዩ አላህን ለማመስገን ሱጁድ ያድርግ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ግልጽ ነው እንጂ ቀጤማ ይዞ ወይም ለምለም ሳር ይዞ ውሃ ውስጥ በመንከር እንደዚህ በመርጨት ምስጋና ያቀርብ የሚል ሃይማኖታዊ ቤዝ የለንም እኛ ገብቷቸዋል ወንድሞቼ እህቶቼ ስለዚህ ይሄ ከኛ ጋራ ግንኙነት የለውም ማለት ነው ግልጽ ነው ቀጤማ ይዘህ ወይም እርጥብ ዛፍ ይዘህ ውሃ ውስጥ በመንከር ከዛም ውሃው እንደዚህ በመርጨት አላህን ሱብሃነሁ ወተዓላ አመስግን የሚል ምንም ነገር የለ እንደውም በትክክሉም ሲኬድ ምስጋና በዚህ በኩል ይገለጻል ወይ ይሄ የራሳቸውና እነሱም ይፈልጉት ነገር ነው ያ እኛ አያገባንም ግን እንደ ሙስሊም የዚህ አይነቱ ምስጋና አሰጣጥ የለም እንደ ሙስሊም ማለት ነው ምስጋናችን ምንሰጠው ለምሳሌ ገንዘብ አላህ ሱብሃነሁ ወተዓላ ሲሰጠን ከገንዘቡ ላይ ለሚስኪኖች ለነቢጤዎች በማካፈል ምስጋና እንደምንሰጥ አላህ ሱብሃነሁ ወተዓላ አሳይቶናል አላህ ሱብሃነሁ ወተዓላን የተደሰትንበት በልብስ በመናም በሰጠን ነገር ከሆነ ከልብሳችን ከመሳሰሉት በመስጠት
الله سبحانه وتعالى لنا مسجن انشلالن ليلام ليلام تعينا ستونال صلاة بمسجد عبادة بمدرق ليلوشن بمردات بمساسلوت مسجانا لنسات انشلالن قلتنا ليلام ليلام إيه بتلايو يا مسجانا هيدتوش لاي لنا درقات شو يمن شلات شو نقروشنات شو قلتنا قن عندو زنبلن عند بحل سن النجار كيت عما ويمزاف لم لم نجار يا ملكام نجار ملكتلو يس منم شجريلو مكناتهم نبي صلى الله عليه وسلم عند قبر لاي سوتش يتكتونو سلزي كقطعات شو لاي خفيف ويم خفف نديارق الله شو امن يالله بلو ارت ابزاف عند تو تكلو انتنا شو لاي من دنو غريفات شو لاي قبرات شو لاي لال سلزي إيه يا نبي صلى الله عليه وسلم تكبار مياسين ارتب زاف ويب ارتب نجاروتشن لا ملكام نجار ما ملكتاتشن شجريلهم نجارجن إنيا إن ده هيمانوت الله لما مسجن ارتب نجار ارتب نجار وهاوست منكر على لبن ويب ارتب نجار لورا نجار متكام على لبن بنجاراتشن لاي إن ده بحال هونو وندم وشين إن ده بحال هونو ارتب نجارن انديت انديت كموبات با اورومو يا توسنو كللوش لاي ام ببين ابر ازاو لاي مالتنا انا من يادر قالو يا تلايا يا لمسالي ميست سيت ايكو ليلا وقرتو قابتشا سيت ايكو مالتنا موداي وست ارتب نجار اهين مدنا يبالو سار ارتبون كتو نو ملكتن يا ميلكوت مالت با ارتب ملسن اندى مالتنا بدرقو اندات ملسن اينتنا قلتنا ليلام ليلام سلازي اندزي عينات نقروش اند بقل اند بهل اند بهل لراسات شو مالتنو لراسات شو سينس بيسات شو كونا مبتات شونو لراسات شو قناهون انيان ملكتال وي اياكيو هينو انيان ملكتال وي ستل انيان ملكتال واندو موچه توچه سلازي ببهلات شو ببقل ببهلات شو بقلات شون أكلات لو يميادر قواتشون النسوم ما يكبلو تال بنقراتش اللي النسوم يميلوت نقرا اللي لمسالي براسات شو انت اللي لكن يا بمسلم وچو بيدعا عند من اللو مالتنو عديس متعي هونو قداوش لي بيدعا عديس يمتو كقرآننا كحديثو يما هيدو عند من اللو النسوم ببقلات شو لي يتلايو نقرو تشالو بزاو بقلو لي مالتنو لمسالي እዛው አንዳንዶቹን ኢንተርቪው ካረጋቸውና ካነበብኩት ውስጥ አዋቂዎች ከሚባሉት ውስጥ ለምሳሌ አርዶ ውሃ ውስጥ የታረደ ነገር መጣል በሃይማኖቱ ወይም በዛ በዋቂፈና ክልክል ነው ይላሉ። ግልጽ ነው? ስለዚህ እኛ እኔም ምለው ማለት ነው እንደ ዋቂፈና ለምሳሌ ወንድሞች ዋቂፈናን ሃይማኖት ብለው የያዙ ወንድሞችና እህቶቼ ምን ብዬ ለመከራቸው ይችላል ይገባል መጀመራ ራሱንም ሃይማኖት ምትሉትንም ነገር መጀመራ በትክክሉ ቢያከብሩት ልክ አላህ ቁርአን ላይ እንዳለው ቁል ተዓለው አትሉ ቁል ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም መጀመራ አንድም ያደርገን ነገር ላይ ስናይ ሁሉም አንድ ጌታ ካለ ወደ አላህ መምጣት አለባቸው ሁሉም ሰዎች ወደ አላህ መጀመራ ወደ አንድ ጌታ ልክ አህለል ኪታብ እንደሚለው አላህ Subhanahu Ta'ala አህለል ኪታብ የመጽሐፍ ባለቤቶች ክርስቲያኖች በአንድ ጌታ በእግዚአብሔር ነው ምናምነው አንድዬ የሚሉ ከሆነ ወደ አንድ ጌታ መጀመራ እንምጣ ሁላችንም ገብቷቸዋል አንድ ወደ አንድ ጌታ ይሄም እነሱ ደግሞ ዋቆ ብለውታል ስለዚህ ስሙ ላይ በኋላ ልንነጋገር እንችላለን እኛ አላህ Subhanahu Wa Ta'ala አንድ ፈጣሪ ያ ሰማይና ምድርን እኔንም ሁላችንንም የፈጠረን ጌታ ማለት ነው ስለዚህ ወደሱ መጀመራ እንምጣ ከዛ በኋላ በባህላዊ መሰረት ያንን ጌታ የሚያስከፋው ነገር ያንን ጌታ የማይመለከተው ነገር ከሱ ሐሳብ ጋር የሚጋጩ የሆኑ ነገሮች ለምሳሌ እሱን አመሰግናለሁ ብለን ስናበቃ ውሃ መሬት በምንድነው ስሙ በሬ አርደን ውሃውስ መጣል ወይም ሽቶ ቀብ ሽቶ አድርገን ያንን ሽቶ ስለት አድርገን ስለቱ እንዲ ካለ ያንን ስለቴ እንዲሳካልኝ ብሎ ውሃውስ መጣል ገብቷቸዋል ይሄ ይሄ ነገሮች በሙሉ ከዋቂፈና ከሃይማኖቱ አብሮ የሚሄድ አይደለም ስለዚህ ይሄንን ነገር መጀመራውኑ አውጡት ከባአሉ ላይ ራሱ ማለት ነው ከባአሉ ውስጥ ባህላዊ ሆኖ ግን ተቀባይነት የሌለውና ራሱ በዋቂፈናም የማይቀበሉት የሆነትን ነገር ማውጣት አለበት ይሄ የመጀመራው እንደዚሁ ከሚጠቆሙት ነገሮች ናቸው ግን ለማንኛው
እኔ በዚህ ጉዳይ ላይ እንደ መደምደም ያለላችሁ መፈልገው ነገር ምንድነው ባዕሎች ወይም ባህሎች ባዕሎችና ባህሎችን አንድ ላይ በመናይበት ወቅት አንዳንድ ባዕሎችን በሚያከብሩበት ወቅት ሰዎች ያ ባዕላቸው ባህላዊ ነገሮችን በማቀላቀል ሃይማኖቱን የሚያበላሹ ነገሮች ይሰራሉ ሃይማኖቱን ራሱ ማለት ስለዚህ ሃይማኖቱ በደንብ የሚቆም ሰው ለሃይማኖቱ መጀመሪያ የሚቆም ሰው ባህልን አቀላቅሎ ሊያበላሽው አይገባም ባህሉ ደግሞ መጥፎ የሆነውን ባህል ሊያቀላቅልበት አይገባም ለምሳሌ ወንድሞቼ እህቶቼ እኛ ሙስሊሞች አለን ምን አለን ዒድ አለን ዒድ አልፍጥር ማለት ዒድ አልፍጥርን ስናከብር በእስልምናችን አላህ Subhanahu Wa Ta'ala ዒዳችንን እንድናከብር ያዘዘብን ሁኔታዎች አሉ ምንድነው ለምሳሌ ዒዳችንን ስናከብር የመጀመሪያው ዘካተ አልፍጥርን ከፍላለን ዘካተ አልፍጥር ማለት በአካባቢያችን ያሉ ደሃዎች እንደኛው በዒዱ ቀን ተደስተው እንዲውሉ የሚደረግ ነው ግን እዛ ውስጥ ባህልን ልናቀላቀለው እንችላለን አዎ ባህል ሊቀላቀል ይችላል ለምሳሌ ከባህላዊ ሁኔታ በኢትዮጵያ ያለው ባህልና በሳውዲ ወይም በሌሎቹ የተለያየ ነው አንዳንዱ በዚህ በኢትዮጵያ ባህል ጤፍ ሊሆን ይችላል ሰውን የሚያስደስተው ወይ ገንዘብ መስጠት ሊሆን ይችላል የሚያስደስተው ወይ የሆነ ነገር መስጠት ሊሆን ይችላል የሚያስደስተው ሃይማኖቱ ማይከለክለው የሆነ ሃይማኖቱ ሚፈቅደው የሆነው ነገር ሆኖ ግን ባህላዊ የሆነ ነገርን ልንከትበት እንችላለን አላህ የፈቀደውን ብቻ ማለት ነው ስለዚህ ሁለቱን መለየት አለብን አንደኛው አዳ ይባላል በአረብኛ አዳ ይሄኛው ደግሞ ኢባዳ ይሄኛው ደግሞ የአምልኮ ተብሎ ይታያል ስለዚህ ባህልና አምልኮን እናያለን በግልጽ ከዛ በኋላ ባህሉን በመናይበት ወቅት ሃይማኖቱ የሚፈቅደው ከሆነ እንሄድበታለን ሃይማኖቱ የሚፈቅደው ከሆነ ሃይማኖቱ የማይፈቅደው ከሆነ መሄድ የለብንም ይሄ እንደ ሙስሊም የእስልምናንም ባዓላቶች በመናከብርበት ወቅት ሊኖረን የሚገባ የሆነ የሚሆን ጉዳዮች ነው መነግራችሁ ማለት ነው ስለዚህ ኢንሻአላህ በእስልምናችን አላህ Subhanahu Wa Ta'ala ለምሳሌ አንዳንድ ባህሎችን በእስልምናችን ተቀባይነት እንደሰጠው የሚያሳየው መህር ነው ለምሳሌ يعني ለምሳሌ ቁርአን ላይ አላህ Subhanahu Wa Ta'ala وعاشرهن بالمعروف لنا ሚስቶቻችሁን በባህላችሁ መሰረት በመልካም ሁኔታ አስተዳድሯቸው ይላል አላህ ባህላችን በሚፈቅደው አንድ ወንድ አንድ ሴትን አክብሯታል በሚባለው መልኩ መሄድ አለበት ያ ግን ምን መሆን አለበት يعني እስልምናው የሚፈቅደው የሚወደው የሆነ ከእስልምና ጋር የሚጋጭ ባህል ከሆነ አንቀበለውም ለምሳሌ መህር ስንሰጥ ለሚስቶቻችን መህር ስንሰጥ መህሩ በባህል ነው የሚሆነው ለምሳሌ የኦሮሞ አካባቢ ባህል መህር የሚሰጡት ምንድነው ብለን ብንጠይቅ የተለያየ ነገር ነው የሚሰጡት ወደ ሳውዲ ስትሄድ በሪያል በጣም ብዙ ብር ሊሆን ይችላል ወደ እንትን ስትሄድ በዶላር የተወሰነች ብር ናት የሆነ አካባቢ ስትሄድ ልብስና ምናምን ሊሰጥ ይችላል ስለዚህ ይሄ ባህል የሚባለው ነገር አላህ Subhanahu Wa Ta'ala በእስልምናችን የፈቀደው ያልፈቀደው የሚባል ነገር አለ ያንን የምናይበት ነው ሃይማኖት ስንል ደግሞ ከቁርአንና ከሐዲስ የምንከተለው ነው ስለዚህ በአጠቃላይ ለማለት የፈለኩት ምንድነው የኛን ራሱ የምንድነው ስሙ የእስልምናችንን ወይም ደግሞ የዲናችንን ዒድ በዓል እንኳን ስናከብር በጣም በጥንቃቄ ነው አላህ የፈቀደው ያልፈቀደው ይላል ስለዚህ ወደ ኢሬቻ ስንሄድ ኢሬቻ የተወሰኑ ሰዎች ሃይማኖት በዓል ነው ግን ውስጡ ባህል ያካትቱበታል ባህላዊ ጉዳይ ያካትቱበታል ግን ያ ማለት እኛ እንደ ሙስሊም እዛ ቦታ ላይ እንድንሳተፍ የሚያደርገን አይደለም ስለዚህ እንደ ሙስሊም እዛ ቦታ ላይ መሳተፍ የለብንም የኔ አቋም ነው ይሄ የሙስሊሞቹ የዱዓቶቹ አቋም ነው ስለዚህ ምክንያቱም ማንሳተፈውና እዛ ቦታ ላይ ማንገኘው ለምንድን ነው ሲባል አላህ Subhanahu Wa Ta'ala'ን ማመስገን ስለማንፈልግ አይደለም አላህን Subhanahu Wa Ta'ala ግን ማመስገን የምንፈልግበት ወይም የምንችልበት ሁኔታ ራሱን የቻለ የራሱ መስመር ስላለው ነው እኛ አላህን Subhanahu Wa Ta'ala ለማመስገን የምንሄድበት መስመር አላህ ያሰመረልን የራሱ የሆነ መንገድ አለ ግን እነሱ ያንን በማድረጋቸው የኛ ጋራ የሚያገናኘው ነገር ስለሌለ እኛ እዛ ቦታ ላይ መሳተፍ ግዴታችን አይደለም ግልጽ ነው ወንድሞቼ እህቶቼ
سلازي با ان شاء الله بزي ملكو بزغاو دسيلينيال ود ليلوش طياقيوچنا حسابوچ بيهد دسيلينيال بتلايا مالت حسابين ساتردون ሐሳቦች የምትሰጡት አንዳንድ አስተያየት የምትሰጡት ወይም በዛ ጉዳይ ላይ ምንም ሳታቆ የተለያዩ ነገሮችን የምትሰጡ ሰዎች ጥሩ ነገር አይደለም በተለይ መሳደብ ላይ የገባችሁ ሰዎች በጣም ጥሩ የሆነ አካሄድ ነው በያላምንም ስለዚህ ኢንሻአላህ ከ ጉዳዩ ላይ እናንብብ እናጥና ሰዎችን አንዝለፍ ሰዎችን የሌለ ነገር አንናገር ግልጽ ነው የሌለ ነገር አንናገር በሃይማኖታቸው ወይም እነሱ በዋቀፈና ይሄ ነው የኛ ሐሳብ ይሄ ነው ብለው ካሉ እሺ ይሄ ነው ሐሳባችሁ ግን ይሄም ቢሆን ይሄ ጉዳይ ከኛ ጋራ አይሄድም ብለን ነው ማስረዳት ያለብን እንጂ አይደለም እናንተ እንዲህ ነው የምታረጉት እንዲህ ነው የምትሉት ብለን የማይሉትና እነሱ የማያደርጉት ነገር አንወንጅላቸው ግልጽ ነው ግን ከኛ ጋር የማይሄድ ነው አዎ የማይሄድ ነው እንዲ ጉዳይ ያለበት አሁን እንዲ ነው በቃ ያቺን ብቻ ነው ማስቀመጥ ያለበት አሁን ባልኩት መሰረት ኢንሻአላህ ለመደምደሚያ ኢሬቻ ባል ማለት ዛፍ ወይም ምንድነው ስሙ ሳር ቅጠል ነገር ተደርጎ በእርጥብ እንትን ተደርጎ ውሃ ውስጥ እንደዚህ የተነከረ ጌታን የሚያመሰግኑበት የሆነ የባል ነው በዛ ውስጥ ሌላ ባህል የተካተተበት አለ ያ ባህሉ ምንድነው በጣም ብዙ ነው ዘፈን አለበት ሌላም የተለያዩ መዝሙሮች ቢደረግበት ሁኔታ አለ የሚዘፈንበት ሁኔታ አለ ልክ ባህላዊ ለምሳሌ በክርስትናው ሃይማኖት ላይ ምናየውኛ ታቦቶችን አውጥተው ወደ ጥምቀተ ባህር ይወስዷቸዋል ወይም ጥምቀት ቦታ ላይ ግን እዛ ቦታ ላይ የሚደረገው ነገር በሙሉ ሃይማኖታዊ ነው ማለት አይደለም እዛ ቦታ ላይ በጣም ይጨፈራል ቁማር ይጫወታሉ ይደነሳል ምናምን ያ ሃይማኖት ነው ሃይማኖት አይደለም ያ ባህል ነው ባህልና ሃይማኖትን አንዳንዴ የማቀላቀል ነገር አለ በሙስሊሞችም እንደዛው ሙስሊም ሆኖ ሲያበቃ በዒድ ጉዳይ ላይ ባህልን የሚያቀላቅል አለ በዒድ ጉዳይ ላይ የተቀላቀሉ ብዙ ባህሎች አሉ እነዛ ባህሎች ትክክል ናቸው አይደሉም ብለን በጉዳዩ ላይ በጊዜው ማውራት አለብን በጊዜው ማለት ነው ኢንሻአላሁ ተዓላ አሁን የኛ እንትን አይደለም አሁን ያ ራስ ላልሆነ ማለት ነው ግን ለምሳሌ በዒድ ጉዳይ ላይ ባህላዊ የሆኑና ትክክል ያልሆኑ ነገሮች አሉ አው እና ወራቸዋለን ኢንሻአላህ ግልጽ ነው ግን በሰዓቱ ኢንሻአላህ ስለዚህ በአጠቃላይ ኢንሻአላህ ኢሬቻ ማለት የዋቀፈና ሃይማኖት በዋቀፈታ የሃይማኖቱ ተከታዮች የሚደረግ የሆነ ዋቆ ሚባለውን ጌታቸውን ወይም በሌላው አነጋገር እግዚአብሔር ወይም አላህ እሱን እናመሰግናለን ተብሎ የሚደረግ የሆነ ከክረምቱ ወደ በልግ ወይም ወደ ሚቀጥለው ጊዜ ያሸጋገረንን ጌታ እናመሰግናለን ብለው የሚያደርጉት የሆነ ስርዓት ነው በዚህ ስርዓት ውስጥ ምስጋናውን የሚፈጽሙት በእርጥብ ሳር ወይም በእርጥብ ዝንጣፊ አበባዎችና እንደዚሁም የዛፍ ቅርንጫፎች ውሃውስ በመክተት የተለያዩ ቦታዎች ላይ ውሃውን እንደዚህ በመርጨት በመሳሰሉት የሚገለጽ የሆነ እንትን ነው በዓል ነው በዚህ ጉዳይ ላይ ወይም ሃይማኖታዊ ተግባር ነው ይህንን ጉዳይ በማድረግ ጉዳይ ላይ የተለያዩ ሌሎች ባህላዊ ጉዳዮች ይከላከላሉ እያረዱ ሰዎች ውሃውስ ይረጫሉ ሽቶ ምናምን አድርገው ስለት አድርገው ይጥላሉ ይመሳሰሉ ለምሳሌ እኛ حج ማድረግ ዒባዳ ነው ለኛ የሐጅ ስርዓትን በሚያደርጉበት ወቅት አንዳንድ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም ቀብር ጋር ሄደው ሌላው ቀርቶ ደብዳቤ ጽፈው በእንትኑ በኩል ይልካሉ ለነብዩ ሰለላሁ ዐለይሂ ወሰለም ቀብር ደብዳቤ ጽፈው የሚልኩ ሰዎች አሉ ይሄ ልክ ነው ልክ አይደለም እንደዚህ ማለት ሌሎችም ነገሮች አንዳንዶች የተለያዩ ባዓሎችን የሚያከብሩበት ጊዜ ላይ የሚያጠፋቸው ጥፋቶች አሉ። ያ ትክክል ነው ትክክል አይደለም። ስለዚህ አጠቃላይ መልኩ እንግዲህ በሁለቱ ጉዳይ ላይ በኢሬቻ ጉዳይ ላይ ሰዎችንም መበደል የለብንም ይሄን ነው የሚያመልኩት ይሄን ነው የሚያመልኩት ብለን መበደል የለብንም ሰዎችን የማይሆን ነገርና የሌለ ነገር ማውራት የለብንም ኢንሻአላሁ ተዓላ በዛው ልክ ደግሞ ያለባቸው ነገር ትክክል ያልሆነው ነገር ማስቀመጥ መቻል አለበት ያለው ነገር እኛ ጌታችንን ለማመስገን ዛፍ ቆርጠን ሳር ቆርጠን ዝዋውስ የነከረን የምናደርግ ሰዎች አይደለንም ይሄ ሃይማኖታችን አይደለም ሃይማኖታችን እንደዚህ አይነት ነገር አላዘዘንም አልፈቀደልንም
ግልጽ ነው ስለዚህ ይሄ እኛን አይመለከተንም ከሃይማኖት አቋያ ከባህል አቋያ ሲመለከተናል ባህሉ እኛን እዛ ቦታ ላይ ሃይማኖታዊ ነገር ስለሆነ እኛን አይመለከተንም አሁንም ከዛ ደግሞ ባህላችንን ራሱ በመናደርግበት ወቅት ባህላችን የሚፈቅድልን የማይፈቅድልን ነገሮች አሉ ግልጽ ነው ስለዚህ ያንን አላህ Subhanahu Wa Ta'ala የፈቀደልን ነገር ብቻ ነው ልናደርግ ምን ይችላል አላህ የሚወደውን ነገር ብቻ ነው ልናደርግ ምን ይችላል በባህላችን ራሱ ባህላዊ ጉዳዮች ላይ ራሱ አላህ የፈቀደልንን ብቻ ነው የምናደርገው ኢንሻአላሁ ተዓላ በተረፈ ይሄን ያህል ካልኩኝ ይበቃኛል ለነገሩ አትደርሱም አሁን ሂዱ ብላችሁም ይረጫ ዛሬ ነው አይደል ዛሬ ነው ወንድሞቼ እህቶቼ ዛሬ ነው አይደል የሚደረገው ዛሬ ነው ወንድሞቼ እህቶቼ እስኪ ንገሩኝ ኦኬ ዛሬ ማለት በእኛ አሁን ጧት ነው እናንተ ጋር 10 ሰላት ነው ስለዚህ መነጋገር የነበረብን በዚህ ጉዳይ ላይ ቀደም ብለን ነው ማለት አንዳንድ ሰዎች የኛ በተለይ ሙስሊሞቹ እዛ ቦታ ላይ እንዳይሳተፉ ምናምን ለመንገርም ለማስተማርም የሚመቸው በዛ አይነት መልኩ ነበር ግን ያው አላህ Subhanahu Wa Ta'ala አንተ እንግዲህ አልፈቀደውም ያው እንግዲህ ሄደው ለማንኛውም መነጋገር የነበረብን ቀድመን ነው ኢንሻአላህ ለወደፊት ግን በጉዳዩ ላይ የበለጠ ደግሞ አጥንተን የበለጠ ተማምረን እንደዚሁም በዛ ጉዳይ ላይ አንዳንድ ሰዎችን ጠርተን የኢሬቻ ባዓልን የሚያቆ ሰዎች ጠርተን እዚህ ጋር ነው ቢኖር ደስ ይለኛል አሁን አንድ የኢሬቻ እንትን ላይ ዕውቀት ያለው ሰው ያናገርን የመሳሰሉትን በነገራችን ላይ ግለሰብ ስሞች ያነሳን ገሌ ገሌ ማለት ይሄ አስፈላጊ አይመስለኝም እኔ ያን ሰው መምከር ከፈለጋችሁ ወይም ማናገር ከፈለጋችሁ ለምን ሄድ ወይም የሄደም ከሆነ ያልሄደም ከሆነ ልንዋሽም ስለምንችል መጠንቀቅ አለብን ያን ሰው ጠርተን አብረነው አናግረነው ለምን ሄደ ምን አለ ብለን በደም ማጣራት መቻል ያለብን ይመስለኛል ኢንሻአላሁ ተዓላ እና እኔ የግለሰብ ነገር አላስተናግድም ስለዚህ ስለ ግለሰብ መጠይቁኝ ይቅርታ አድርጉልኝ በነገራችን ላይ ጥያቄዎች አሉ በጣም ብዙ ጥያቄዎች የመጡልኝ ስለዚህ ከዚህ በኋላ ወደ ሌሎቹ ጥያቄዎች ልገባ ነው ሌሎች ጥያቄዎች ካሏችሁ ጥያቄዎቻችሁን ኢንሻአላህ መጻፍ ትችላላችሁ አንድ ከመጡልኝ ጥያቄዎች እና በጣም ያሳሰበኝ ከሆኑት ጥያቄዎች መካከል ኢንሻአላህ አንዳንዶቹን በዚሁ ለእናንተ አነብላችኋለሁ ያ ይሄ በአገራችን ላይ አንዳንዴ በባንክም ይሁን በተለያዩ መልኩ በተለይ በሳውዲ አካባቢ ይመስለኛል በብዛት እንደዚሁም እዚህም አገር አንዳንዴ አለ እና አንድ ሰው በአመት እየከፈለ በየጊዜው እየከፈለ በየወሩ እየከፈለ እቃ መግዛት የሚል ነው እቃ መግዛትን በእስልምናችን እንዴት እናየዋለን ያንን እቃ ያው በየወሩ ነው ምን ከፍለው ዜሮ ኢንተረስት ነው ዜሮ ኢንተረስት ማለት ምንም አይነት የወለድ ክፍያ የለበትም ያ ከሆነ ኢንሻአላህ ችግር የለውም ማለት ወለድ የሌለው ሆኖ በየወሩ እየተከፈለ ልክ የሆነ ጊዜ ሲደርስ ሙሉ በሙሉ ከፍለሃልና ያው እቃው ያንተ ይሆናል ከዛ በፊት ግን መክፈል ሳትችል ስትቀር እቃውን ይወስዱታል ስለዚህ ይሄ ከሆነ ኢንሻአላህ ችግር የለውም ማለት ነው በተለይ በኪና ወይም ቤት ወይም መሳሰሉት በዜሮ ኢንተረስት ሰውየው ገዝቶ በየወሩ ኢንሻአላህ እየከፈለ መጨረሻ ላይ የሱ የሚሆንበት ሁኔታ አለ ይሄ ኢንሻአላህ ችግር ያለው ነገር አይደለም ኢንሻአላህ طيب ሌላ ጥያቄ ካላችሁ ኢንሻአላህ ሊያቸው ጥያቄዎቹን አይዟችሁ ስልኩ ነው የወደቀው ነው አይደል ነው
طيب زرنينتن بتملكته بجلس الحمد لله በጣም ብዙ ትምህርቶችን ሰጥቼበታለሁና ከዚህ በፊት ያሉትን የተለያዩ ኢንሻአላ ሙሐደራዎችን በዘረኝነት ጉዳይ ላይ ተናገርኩትን ገብታችሁ በትሰሙት ደስ ይለኛል ኢንሻአላሁ ተዓላ ዘረኝነት ማለት በግልጽ በተናገርኩት መሰረት እንደዚህ ኹጥባ ላይ ባለፈው ጁማዓ ኹጥባ ላይ ያደረኩት ዘረኝነት ማለት አገር መውደድ አይደለም ዘረኝነት ማለት እንደውም ሳስበው ከአላህ ሱብሃነሁ ወተዓላ غارا مغاچت نو كالله غار مغاچت نو زرنينت مالت لمن بلوي الله سبحانه وتعالى سلا زر مكفافل كنغرن بهالا يهنن امارا يهنن تگري يهنن ادرگي فطركوين كالا بهالا يهن يادركوت گن اندت تتواوقونا ارس برساچو لمد اندت توسدو نو كالا بهالا الله سبحانه وتعالى كنانته است يتكبرو اللهن ميفرا نو كالا بهالا الله سبحانه وتعالى مچرشا لا ميلال ان الله عليم خبير لان من مالتنا الله سبحانه وتعالى اواقينا نغروچن بطرات ميسرا نو مالتنا الله سبحانه وتعالى خبير نو گداوچن بدم بيمياوق نو سلازي عند سو ينيزر اندي نو نا يگليزر دگمو اندي نو بلو براسو زر سيمكانا ليلوچن زر سيانقواشش من اند مالتنا الله لمن اين زر فطرك بلو الله لاي تچيت اند ماقرب ያብቷቸዋል ይሄ ነገር በጣም ሊታሰብበት ይገባል አላህ ላይ ሱብሃነሁ ወተዓላ ትችት እንደማቀረብ ነው ምቆጥረው ወይም የሚቆጠረው ምክንያቱም አላህ ሱብሃነ ለክ እንደ ሐሲድ እንደ ምቀኞች ለምሳሌ ምቀኞች አንድ ዓሊም ሲያዩ አንድ ደህና ተናጋሪ ሲያዩ ሰው ሲወደው ሲያዩ ምን ይላሉ ያንን ሰው አታካ ያረጉታል በምቀኝነት ተነሳስተው ማለት ነው ምን ማለት እንደሆነ ታቃላችሁ ያ አላህ እሱን እንዴት ፈጠርክ ወይም ደግሞ እሱን ለምን ሰጠው ብሎ ሰዎች በአላህ Subhanahu Wa Ta'ala በዛ ጉዳይ ላይ እንደ መቃወም ነው የሚቆጠረው ገብቷችኋል ስለዚህ አላህ Subhanahu Wa Ta'ala እንደ መቃወም ከሚቆጠሩ ነገሮች አንዱ ለምን ወሎን ፈጠርክ ለምን አማራን ፈጠርክ ለምን ኦሮሞን ፈጠርክ ለምን ትግሬን ለምን ጉራጌን ለምን ሌሎች ዘሮችን ማለት እንደ ማለት ነው ስለዚህ ዘረኝነት ቆሻሻ ነገር ነው يعني لذي نو نبي صلى الله عليه وسلم دعوها فإنها منتنة قالوا من مالتنا زرنينة توات ارسوا بأرقد تم بناتنا قالوا تم بمالت يعني قلسنا قلتوا شوال سلذي بتلي اند عند مسلم اند عند عمرو اللين كميلم سو ما نين يوم هايمانو تينورو زرنينة ماك انكن ዘረኝነትን يعني እንደ ትልቅ ኢሹ አድርጎ ይዞ በዘረኝነት ጉዳይ ላይ ነገሮችን ማንጠልጠል እና እኔ ከዚህ ካልሆነ በስተቀር ምንም አልቀበልም ሌሎች ዘሮች መጥፋት አለባቸው ሌሎች ዘሮች እንዲሞን አለባቸው የሚል አቋም ካለው አንድ ሰው በጣም አደጋ ውስጥ ነው ያለው አላህ ይጠብቀን ወንድሞቼ እህቶቼ ما شاء الله ጥሩ ጥያቄ ነው እዚህ ጋር አንድ ሰው በስተት ሰዎች ሰው ቢገድል በመኪና ገጭቶ ያለው ፍርድ ምንድነው በእስልምና አላህ Subhanahu Wa Ta'ala ومن قتل يعني مؤمنا متعمدا يعني በሆምብሎ አንድ ሰው በሆምብሎ የገደለ ሰው አደጋው የታወቀ ነው ነገር ግን ومن قتل مؤمنا خطا فتحرير رقبه مؤمنه وديه مسلمه الى اهله الله سبحانه وتعالى ب ستت لجدلوا سوت يجدلوت كريستانم يهن مسلم ماننم سو يهن راسون يچاله حغغات الله ان يانن يجدلبتن هنيتا بدن باسردتو ستت نو انداني ستت ميمسل يهونه اوقو بيبال الله بالعربيه شبه عمد يلوتال يعني ስተት ይመስላል ሳይውት ግን ተሳስቶ እንዳልሆነ ደግሞ የሚያሳዩ የሚያመላክቱ ነገሮች ሊኖሩ ይችላሉ ከዛ ውስጥ አንዱ በመኪና መግጨት ነው በመኪና ሰዎች ሆም ብለው ሊገጩ ይችላሉ ሆም ብለው ሊገጩ ይችላሉ ሰዎችን ወይም ደግሞ በመኪና ሳያውቁ ሊገጩ ይችላሉ ስለዚህ ሳያውቁ የገጩ መሆናቸውን ለማወቅ የግድ የፖሊስ ኢንቮልቭመንት ያስፈልጋል እዛ ላይ የሚሄድበት የሆነ ፍጥነት የሚሄድበት አካባቢ ከዛ ሰው ይጋለው ግንኙነት ግልጽ ነው ለምሳሌ ከሆነ ሰው ጋር ጣብ ነበረው ተጣልተው ምን ብለው ጓዳው ውስጥ የሆነ ነገር ደርሶ ከዛ በኋላ ውጪ ወጥቶ አግኝቶ ቢገጨው
እና የፈለገ ነገር ተጠንቶ ሳያስበው ነው የገጨው ቢባልም ግን በድንገት ግን ሊገጨው ሊችል እንደሆነ የሚያሳይ ነገር አለ ሆን ተብሎ ማለት ነው ስለዚህ እንደዚህ አይነት ነገሮች ሁሉ ተጣርተው ሆን ብሎ ነው አይደለም የሚለው ተሳስቶ ነው አይደለም የሚለው ነገር በደንብ ተጣርቶ የሚሰጥ የሆነ ፍርድ አለ እና በዛ ላይ ያለው ፍርድ አላህ ሱብሃነሁ ዲያ ነው ዲያ ማለት ምን ማለት ነው ካሳ ነው ያንን ካሳ በዛ ጊዜ በነብዩ ጊዜ ሰለላሁ ዐለይሂ ወሰለም በነበሩት ጊዜ 100 ግመልን ይከፍሉ ነበር 100 ግመል ዲያ ይሰጡ ነበር ስለዚህ ሌሎቹ ያንን ተምነው በሳውዲ አካባቢ የራስ የሆነ ክፍያ አለው ስለዚህ ያንን እዛ አካባቢ ያሉ ሰዎች ያሉ ዑለማዎች ናቸው የሚፈቱትና ይሄ ጉዳይ የደረሰበት ሰው እዛ አካባቢ ያሉ ሰዎችን ነው ሊያማክር የሚገባው ግን እንደ ህግ ካለ ማለት በዛ ጉዳይ ላይ እንደ ማለት እንደ ሀገራችን በፖሊስ ደረጃ በመናምን ጉዳዩን የሚያዩ ካሉ መጀመሪያ በዛ ጉዳይ ተጣርቶ የሚቀርበው የሆነ ትንታኔ ላይ እሱ ላይ ተመስርተው ነው ዑለማዎቹ በዛ ጉዳይ ላይ ትክክለኛውን ነገር የሚሰጡንና እያንዳንዱ የራሱ የሆነ ፍርድ አለው ኢንሻአላሁ ተዓላ ያ የተገደለው ሰው ሙስሊም በሚሆንበት ወቅት ሙስሊም በማይሆንበትም ወቅት ሁሉም የራሱ የሆነ ለምሳሌ ዲያ የማይቀር ነው ለሁለቱም ዲያ ማለት ካሳ ማለት ነው የካሳ ክፍያ ሁለቱም ማለት ለሙስሊም ሆነ ለሌላ ሃይማኖት ከዛ ተጨማሪ ነገሮች አሉት አዎ ስለዚህ እነዛ ነገሮችን ማየት ነው ምክንያቱም ከዛ ውስጥ ከተጨማሪ ነገሮች ውስጥ 60 ቀን መጾም የሚላለበት እዛው የቁርአኑ አያት ላይ فصيام شهرين متتابعين توبة من الله አንዳንዶች ሁለት አመት በተከታታይ መጾም ሊኖርባቸው ይችላል በመክፈል በማይችሉ ጊዜ ካሳውን ሌላም ስለዚህ ቁርአኑ ላይ የተቀመጠውን በትክክል ለእናንተ እንዲኖ ብሎ መናገር አሁን ኢን ጀነራል መናገር ነው የሚሆነው ያ ትክክል አይሆንም ስለዚህ አንድ ሰው በስህተት አንድን ሰው ቢገድል አላህ Subhanahu Wa Ta'ala ያስቀመጠውን ህግ ለገሌ ለማለት መጀመሪያ በስህተት የገደለው ሰው ቀርቦ ያ የገደለበት ሁኔታ ማስረዳት አለበት በደንብ መረዳት አለባቸው ፍርዱን የሚሰጡት ሰዎች በስህተት ነው አይደለም የሚለውን መፍረድ ያለበት ፖሊስ ነው ወይም ደግሞ ያን ጉዳይ የሚያጠና ሰው ነው يعني በዛ ጉዳይ ላይ ምስክሮች ሊያስፈልጉ ይችላሉ ሌላም ነገር ስለዚህ ያ ሁሉ የሚታይበት ነው ኢንሻአላሁ ተዓላ ነገር ግን ዋናው ነገር ምንድነው ከአላህ ጋር Subhanahu Wa Ta'ala የሰው ልጆች በስተት በሰሩት ነገር አይጠየቁም በስተት በሰሩት ነገር አይጠየቁም ምክንያቱም በስተት ነውና ማለት ነው አላህ ቁርአን ላይ لا تؤاخذنا إن نسينا أو أخطأنا ይላል يعني الله سبحانه وتعالى بمساسات يسروتن سووج እንደዚሁም ደግሞ በመርሳት يسروتن سووج እንደማረላቸው ነብዩ صلى الله عليه وسلم በሐዲስ ላይ ነግረውናል اللهم سبحانه وتعالى زي የቁርአን አያት ላይ የሚያሳየን ይሄንኑ ነው ማለት ነው ኦኬ ሌላ ጥያቄ ካላችሁ ወደ ሌላ ጥያቄ ልሂድ ኢንሻአላህ ليلى طياقي خلاتكم ان شاء الله እንደው በጣም ስለደጋገማችሁት አንድ ነገር መናገር ፈልጋለሁ እዚህ ላይ በጣም ስለደጋገማችሁት ነው ይሄ አንድ ሙስሊም ሰው እንደ ጀውሃር አይነቱ እዛ ቦታ ላይ መሄድ እንዴት ይታያል? እስላማዊ የሆነ አቋም ያስፈልገናል። እስላማዊ የሆነ ትምህርት ያስፈልገናል። አንድ ሙስሊም እዛ ቦታ ላይ ቢሄድ ምንድነው ፍርዱ? ግልጽ ነው? ፍርዱ ምንድነው? እስላማዊ የሆነ አቋም ነው እዚህ ላይ ምን ፈልገው? ገብቷችኋል? እስላማዊ ትምህርት ዝም ብለን የራሳችንን የመጣልን አይደለም ማውራት ያለብን አንድ ሙስሊም ሰው እዛ ቦታ ላይ ቢገኝ የሚኖረው ፍርድ ምንድን ነው እዛ ቦታ ላይ በመገኘቱ ብቻ ምንድን ነው የሚኖረው ፍርድ ማለት ጉዳዩ እንዳለ ሆኖ ማለት ነው ያኒ በዚህ አይነት ቦታ ላይ የተገኘ ሰው ፍርዱ ምንድን ነው እዛ ቦታ ላይ ከሄደ ሰዎች ሁለት አይነት ነው የሚሆኑት አንደኛው ያን ቦታ ሄዶ ፈቅዶ ወዶ ከነሱ ጋራ ተግባሩን መፈጸም ነው ማለት ተግባሩንም ይፈጽመዋል ያን ነገር ከነሱ ጋራ ያደርጋዋል
ማለት ያን ነገር ወዶታል አክብሮታል ያን ያን ነገር በትክክል ያደርጋዋል አንድ ሄ ነው ሁለተኛው ያን ነገር ምንም አይሳተፍም ግን ያያል ልክኛ በታቦት ሲያልፍ አብረን ንሄድ የነበርን ሰዎች አብረን እንሸኛለን አብረን እንሄዳለን እዛ ቦታ ላይ አብረን እንጫወታለን ምናምን ግልጽ ነው ሁለት አይነት ነው አንደኛው እንትኑን ነው የሚፈልገው እዛ በአሉን ነው እዛ ሄዶ መጫወቱን መጨፈሩን ምናምን ነው የሚፈልገው ገብቷቸዋል ከሃይማኖቱ ጋር ግንኙነት የለውም ያሰው ወይም እዛ ቦታ ላይ ሰዎችን በብዛት ስለሚያገኛቸው እዛ ቦታ ላይ መናገር ይፈልጋል አላማው ንግግር እዛ ቦታ ላይ የሆነች ንግግር ማድረግ ነው ገብቷቸዋል የፖለቲካ ሊሆን ይችላል የመሳሰሉት ወይም ከሃይማኖቱ ጋር በተንተራሰ እኔ በበኩሌ ለምሳሌ አንዳንዴ መውሊድ የተደረጉባቸው ቦታዎች ላይ እንደ አልከሶ ወይም ሌላ ቦታ ላይ እንደ ጀማ ንጉስ ሄጃለሁኝ ግን ይሄድኩት ንግግር ላደርግ ነበር አላማዬ ማለት ስለዚህ እዛ ቦታ ላይ ሄጄ ትክክለኛው የነብዩ ሰለላሁ ዐለይሂ ወሰለም መውደድ ምን ይመስላል የሚለው ለመናገር ነበር ይሄድኩት እና ሰዎች ለተለያየ አላማ ይሄዳሉ እዛ ቦታ ላይ ስለዚህ አንድ ሰው እዛ ቦታ ላይ ከሄደ እዛ ቦታ ላይ ከሄደ ለምንድነው የሄደው ብለን መጠየቅ አለብን እዛ ቦታ ላይ ሲሄድ ያን ነገር ለማድረግ ማለት የሚደረግ ነገር ካለ ሃይማኖት ከሆነ ሃይማኖታዊ ነገር ለማድረግ ባህልም ከሆነ ባህሉን ለማድረግ ከሄደ ሁለቱ መጣራት አለበት የሚሄደው ያንን ሽርክ ለመስራትና ሽርክ ነገር ካለ ሽርክ ለማድረግ ከሆነ ሄደው ሽርክ ሰርቷል እንላለን ይሄ ነው አንደኛው ግን ያን ነገር ካላደረገና የሄደው ለመጨፈር ከሆነ ጨፍሯል እንላለን ገብቷቸዋል ኢሬቻ ቦታ ሄዶ ጨፍሯል እንላለን እንጂ ኢሬቻ ቦታ ሄዶ ሽርክ አርጓል አንልም ገብቷቸዋል ወንድሞቼ ስለዚህ ጀጅ ስናደርግ ፍርድ ስንሰጥ ትክክለኛ የሆነ ፍርድ ነው መስጠት ያለብን ሌላው ከዚህ በኋላ ደግሞ ሌላ ጥያቄ አለ እሱ ምንድነው ሌላው ሽርክ እንኳን ቢያደርግ ሰውየው ሽርክ ያደረገው ከዛ አውቆ ነው አይደለም ተምሮ ነው አይደለም ደግሞ ሁለተኛው ሌላው ጥያቄ ነው ስለዚህ ከዛ ያ ተመልሶ ነው ሙሽሪክ የሚለው የምትሄደው እንጂ አንድ ሙስሊም ወንድማችሁን እንደ ጆሃር አይነቱ በቀደም ሐጅ አድርጎ የተመለሰውን ሰው ይሄን በማድረጉ ሙሽሪክ የሚል ቃል የምትሰጡ ሰዎች ተሳስተታችኋል አላህን ልትፈሩ ይገባል ገብቷችኋል ሙሽሪክ የሚለው ቃል ለማንም ሰው የሚወረወር አይደለም ማለት ጣዖተኛ ጣዖት አምላኪ አትለውም አንድን ሰው ዘለን ማለት ነው ኢብኑ ተይሚያ ረሂመሁላህ ምናልባት ይሄ በተለይ አንዳንዶች ሙሽሪክ ምናምን ማለት የምትወዱ ሰዎች የኢብኑ ተይሚያ ረሂመሁላህን ሐሳብ የኢብኑ ተይሚያን ትምህርት በጣም እንደምትወዱ እርግጠኛ ነኝ ስለዚህ ኢብኑ ተይሚያ ረሂመሁላህ ምን ይላል አንድ ሰው ይላል ቀብር ላይ ጠዋፍ ሲያደርግ ብታየው ቀብር ላይ ጠዋፍ ማድረግ በእስልምና ሽርክ ነው ሽርክ ተግባር ነው ግን አንድ ሰው ቀብር ላይ ጠዋፍ ሲያደርግ ብታየው ጠዋፍ ቢደረገው በአላህ ቤት ላይ ብቻ ነው በካዕባ ዙሪያ ማለት ነው ሌላው ቀርቶ በመስጊድ ላይ እንኳን አይደረግም ሌላ መስጊድ ላይ እንኳን አይደረግም የነብዩ ሰለላሁ ዐለይሂ ወሰለም መስጊድ ላይ እንኳን ጠዋፍ ማድረግ አይፈቀድም የነብዩ ቀብር ላይ እንኳን ሄዶ ጠዋፍ ማድረግ አይፈቀድም ሚደረገው አንድ ጠዋፍ ነው እሱም ያ አላህ Subhanahu Wa Ta'ala ቤት ካዕባ ላይ ብቻ ነው እንደዚህ እየዞርን ዱዓ ምናደርገው አላህን ምን ለምነው ግን አንድ ሰው ቀብር ላይ ሄዶ ጠዋፍ ቢያደርግ ያንን ሰውዬ ሙሽሪክ አንለውም ሰውየውን ሙሽሪክ አንለውም የሰራው ተግባር ሽርክ ነው እንላለን መጀመሪያ ከዛ በኋላ ግን ሰውየውን ሙሽሪክ ለማድረግ መጀመሪያ መጠየቅ አለብን ለምንድነው ይሄን የምታደርገው ከዛ ሰውየው ይጠየቃል ሰውየው ይመልሰው መልስ አለ ለምሳሌ ካዕባ መስሎኝ ነው ሊል ይችላል ከዛ ምን አይደለም ካዕባ አይደለም እንለዋለን አይደለም የኔ ሼህ ሲያደርግ አይቼ ነው ከእስልምና አካል መስሎኝ ነው ይላል ይሄም እንደዛው ዑዝር ቢልጀህል ይሉታል በአረብኛው ምን ማለት ነው ሰዎችን በማህይምነታቸው ዑዝር መስጠት ወይም ምክንያት መስጠት ለሰዎቹ ማለት ስለዚህ እዛ ኢሬቻ ቦታ የሄደ ሰው በሙሉ ሙሽሪክ ነው ኢሬቻ ቦታ ላይ የተሳተፈ ሰው በሙሉ ሽርክ አድርጓል የሚል ድምዳሜ ልክ አይደለም ለዛ ነው የኢሬቻ በዓልን መጀመሪያውኑ ምንድነው ብለን መነጋገር ያስፈልጋል ኢሬቻ በዓል ማለት በዋቂፈና ዋቂፈታዎች በዋቂፈና ሃይማኖት የሚከተሉት የሆነ ስርዓት ነው
يا سرعات هايمانو تاوينا باهلاوينو با هايمانو تاوي هونو جيتان النامسجنو اللين ككرمت ودا بغا يوسدن سلهونا ويم ككرمت ودا بلغي يوسدن سلهونا بلونو إيه هايمانو تاچو ميادر قلاتشونا بيزكاللو يراساتشو مبتنو هي قلتناو جن يميادر قبت جيتاتشون ميامسجنو بات أكاهيد لكنو وي إيه يراساتشو قدينو جن إنيا عند مسلم فردون تناقر يالو عند مسلم إنيا الله لما مسجن كتعيما قرطان بوهاوس نكران منا منا درقو نقر يلب سلازي عند مسلم أقوى ما تشنا جن إيه يارغسو عند مسلم إيه يارغسو لمن أدرك كتبلو لتأيك إقبوال لمن أدرك سبال إياك إيو مملسو السوني علاكم باهلينو ترو مسلوينو كهيمانو تقا تشقر ياللبت سلال مسلينو كالا للناس تمرونو ميقباو انجي فتسمو مشريك يميلون سم لنستو أنشلم مشريك يميل كال لأند مسلم مستت بتعام آدقانو مكناتهم نبي صلى الله عليه وسلم من قال لأخيه يا كافر فقد باء بأحدهما بلوى النبي صلى الله عليه وسلم من مالتنا عندن مسلم وندمون كافر يالسو ويم كهادي يالسو ويم مشرك يالسو عملاء تعوتاوي يالسو يالسو من قالوا النبي صلى الله عليه وسلم فقد باء بأحدهما كهولت عندن سو ياغن يال مالتنا عندن ياسو أنتم مشركي هون الناس أو يوم مشركي هون ويم دقمو ودان تيملسنا مشرك تون الله إن تكبر بنقراتش الله واندو موچه يتوچه سووش سايوكو شرك لسارو يشلالو أو صحاباوش رضي الله عنهم صحاباوش شرك النار قبلو تأيكوان لمسالي عندك زي كان الصحابة يرجعون من الجهاد في سبيل الله كجهاد في سبيل الله يتملسو بنبيو زي صلى الله عليه وسلم زاف أيو زاف مالت شجرة كذا منالو يا رسول الله اجعل لنا ذات أنواط كما لهم ذات أنواط من مالتنا سووش بالنزاق زي مالتنا النزاق مشركوشو ليلوشو مالتنا زاف لاي سيفاتشون بمان تلتل سيف بمان تلتل يهي زاف يبارك لنال يعنن سيف سلازي بمن واقبت وقت بتقام تنكران هنا اللن بلو يميزو تيونا زاف نبراتشو مشركوچو مالتنو طاوت املاكيوچو لك انداهونو زاف منامن ميعملك سو كاله يانن ميادرغبت مالتنو انا منالو يا رسول الله قالو انت يا الله بلكتنيا هوي لنيام يزا عينت زاف ادرغلن انا انيام سيفاچنن انا انطلطلبت ايه طياقي كمان يمطاو كصحاباوچ رضي الله عنهم الله سراچون يوددلاچونا ايهننم يارغو او يارغو لمندن ايهن يارغو سلم ماياقو كذا نبي صلى الله عليه وسلم منالو والله يا ان انت سويت شوي لقد قلتم مثل ما قالت بنو اسرائيل لموسى عليه السلام ان انت سويت شوي اهون يا لاچوت نجر لك نبي الله موسى عليه السلام حزبوچو اند تيقوت عينت طياقي نو اسو مندنو اجعل لنا الها كما لهم الهه انيا جيتا اندالن ليلى املكوت من نادرغبت املاك اندالن لنيام املاك ادرغلن اندالاچو نو ميقطرو قالو نبي صلى الله عليه وسلم ايه لك نبي الله موسى عليه السلام الله فلما جاوزنا ببني اسرائيل البحر فاتوا على قوم يعكفون على او يعكفون على اصنام لهم يهونو سووچ طاوت لاي كبوا سيايو الله كفرعون يقلقلاتشو كذا بحر ياوطاتشو سووچ اسبوت فرعون اذا الله دمتماطون اطفتو لاتشو يعني مسله تامر الله اسايتواچو كذا لك كوطو بحالا منالو يلال اجعل لنا اله كما لهم الها لنيام لك الناسو جيتا اندالاتشو املاك اندالاتشو لنيام ادرغلن بلو طيقوت يلال الله سبحانه وتعالى موسى عليه السلام مندن يالاتشو اجعل لنا إلها كما لهم آلهة سلو قال إنكم قوم تجهلون سورة الأعراف من آل الله سبحانه وتعالى موسى عليه السلام إن أنت سوش هوي إن أنت بأرقت جاهلوش ناتشوه أتوقوم نالاتشو إنجي مشركوش ناتشو العالم كفراتشو هلالالاتشو
ስለዚህ ሳያውቁ ነው ያደረጉት ስለዚህ ጃሂሎች ናቸው እነዚህን ሰዎች መስደብ እነዚህን ሰዎች ማንቋሸሽ እነዚህን ሰዎች ማንጓጠጥ አይደለም ትልቁ ስራ ስራው መሆን ያለበት ይሄን ስራ ምን እንደሆነ አስተምሮ ትክክል እንዳልሆነ አሳውቆ ልክ ነብዩ እንዳረጉት ነብዩም ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ قد كفرتم አላሏቸው ከፍራችኋል አላሏቸው ወይም እናንተ ሙሽሪክ ሆናችኋል አላሏቸው ምንድነው ያሏቸው ነብዩ ሰለላሁ ዐለይሂ ወሰለም ለነዚህ ሰዎች ያሏቸው ምንድነው لقد قلتم مثل ما قالت بنو اسرائيل لموسى عليه السلام موسى عليه السلام እንዳሉት ህዝቦች ነው እናንተም ያላችሁትና ተሳስተታችኋል ነው ያሏቸው በቃ ሌላውስ እንደዚሁ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ያውም ጂሃድ ላይ አብረው አንድ ቦታ ላይ አድረው ከዛ ዝናብ ዘንቦ ነበር ያደረው ከዛ የተወሰኑት ሰዎች ምን አሉ ይሄ ዝናብ የመጣው የሆነ ኮከብ ስለመጣ ነው ብለው አሰቡ ልክ በእኛ አሁን እንደዚህ ኮከብ ሲወጣ የዚህ ወር ሲሆን ጁላይ ላይ እንዴት ሆናለ እንደሚባለው ማለት ነው በነሱም ጊዜ እንደዚህ አይነት አስትሮኖሚ ምናም ነገር ነበር ማለት ነው እና ምን አሉ ይህ ኮከብ በመውጣቱ ነው ዝናብ ያገኘነው አሉ አንዳንዶቹ ደግሞ ኖ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ሲወጡ لقد الله على لنا لعلن قالوا النبي صلى الله عليه وسلم لقد اصبح بي مؤمن يتوسنوا سوچ بني امنوا ادرو يتوسنوا سوچ ደግሞ بني كدوا ادرو بلو استمروا اغلي اغلي سايلو انت كافر انت منا من سايلو من قالوا النبي صلى الله عليه وسلم انما مطرنا بل قولوا مطرنا بفضل الله وبرحمته በአላህ ፍቃድ በአላህ ችሮታ በአላህ ውዴታ ነው ይሄ ዝናብ የዘነበልን በሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተማሩ ይላል ስለዚህ የኛም ተልእኮ እዚ ምድር ላይ ፍርድ መስጠት አይደለም ማሊክ የውም ዲን ምን ለውኮ አላህ Subhanahu Wa Ta'ala يوم القيامة يوم الدين የዛኔ ፍርድ ስለሚሰጥ ለሱን ተወ ፍርዱን እዚህ ምድር ላይ ማለት ምን ይችላል ይሄ ተግባር ትክክል አይደለም ትክክል ነው ይሄ ሽርክ ነው ይሄ ሽርክ አይደለም ግን አጥንተን አውቀን ተምረን ሽርክ የሆነውን ሽርክ ብለን ሽርክ ያልሆነውን ሽርክ አንልም በጣም በስተት ሽርክ ከምንላቸው እንደ ምሳሌ አንድ አንዴ እምጣራ ልጠቅስላችሁ እችላለሁ አንድ ወንድም አንድ ጊዜ የሆነ ኮሌጅ ላይ አወለያ ኮሌጅ ላይ አስተምሬ ስለ ሽርክ ስለምናምን አስተምሬ ስወጣ ያዘኝ ምን አለኝ አንተ ወንድሜ ወይ አለኝ ኡስታዝ አለኝ እናቴ ሙሽሪክ ናት አለኝ አስቡት ሙስሊም ነው እናቴ ሙሽሪክ ናት አለኝ እናቴ ሙሽሪክ ናት ሲለኝ ደነገጥኩኝ ምን አደረገች ምንድነው ሙሽሪክ ናት ለምን አልከኝ አልኩት እኔ መሰለኝ እንግዲህ ሌላ ሃይማኖት ምናምን ያላት ነው መሰለኝ አይደለም ሙስሊም ናት ግን ሙሽሪክ ናት አለኝ ምንድነው የምታረጋው አልኩት ጠበቅ አድርጌ ያስኩት ምንድነው የምታረጋው ምን እንዳለኝ ታውቃላችሁ ቡና ባፈላች ቁጥር አለኝ ቡና ባፈላች ቁጥር ያ ነቢ መጀን ትላለች ያ አላህ ይፈርጀን በነብዩ መጀን ትላለች በቃ አልኩት በነብዩ መጀን አላህ ይፈርጀን ነው የምትለው ይሄን ብቻ ነው የምትለው አልኩት አሁን ይሄን ብቻ ነው የምትለው አለ ሌላ ምንም አትልም አዎ ሌላ ምንም አት ይሄን ነው ሽርክ የምትለው አዎ ይሄን ነው ሽርክ የምለው ተሳስተሃል ወንድሜ ይሄ ሽርክ አይደለም የጠየቀችው አላህን ነው ግን በነብዩ መጀን አለች ስተት ነው ይሄ በነብዩ መጀን ማለቷ ያልተለመደ የሆነ የዱዓ አደራረግ ነው ወይም ቢድዓ ይሉታል አንዳንድ ዑለማዎች ቢድዓ ማለት አዲስ መጥ የሆነ የዱዓ አደራረግ ነው መደረግ ያለበት አይደለም ነብዩን እናቃለን በአላህ ዘንድ ያላቸውን ቦታ ምክንያቱም በቁርአን በምን የተመሰከረላቸው ናቸው ስለዚህ በሳቸው መጀን ማለቷ ያ አላህ በሳቸው ክብር በሳቸው ይሁንብህና ለኔ ይሄን አርግልኝ ብላ በነብዩ ክብር መጠየቋ አጠያየቋ የተለመደ አይደለም ሰሃባዎች አላረጉትም ነብዩም አላረጉትም ሰለላሁ ዐለይሂ ወሰለም ምናም ብለን ልንመልስለት እንችላለን ግን ሽርክ ነው አይደለም ሽርክ አይደለም ስለዚህ የዚህ አይነትና መሰል የሆኑ እገሌ ቡና ፈላ ሽርክ እገሌ ቄጤማ ጎዘጎዘ ሽርክ እገሌ እንዲያረገ ሽርክ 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 የምንለው ነገር ከየት የመጣ ነው መጀመሪያ በእስልምና ላይ ተማሩ እንማር ሁላችን ቁርአኑን እንማረው ከዛ በኋላ ነው ሽርክ የሚለውን ቃል የምንወረውረው ለማን ነው ሽርክ የምንለው መጀመሪያ ሌላው ሽርክ ማለትና ሙሽሪክ ማለት ይለያያል አንድ ሰው ሽርክ ተግባር ፈጸመ ማለት ወዲያው ሙሽሪክ ይሆናል ማለት አይደለም
ገብቷቸዋል አንድ ሰው ሽርክ ፈጽሞ እንኳን ሙሽሪክ አይሆንም ለምን መማር ስላለበት አላህ ወማ ኩና ሙዓዚቢን حتى نبعث رسولا ይላል ቀደም የኢብኑ ተይሚያን ንግግር የነገርኳችሁ ከዚህ በመነሳት ነው አላህ እኛ መልእክተኛን ሳንልክ ሳናስተምረው ሰውየውን አንቀጣውም ብሏል አላህ Subhanahu Wa Ta'ala ስለዚህ ይሄ ሰው ላይቀጣ ይችላል ስላልተማረ ማለት ነው አላህም ላይቀጣው ይችላል ለዚህ ነው አህሉል ፈትራ ምንላቸው እነዚህ በነብያቶች መሃል ያሉ ሰዎች ይቀጣሉ አይቀጡም ትልቅ የሆነ የሙስሊሞች ዲቤት ነው ይሄ ስለዚህ እኛ እንደ ሙስሊም አንድ ሰው ሽርክ ተግባር እንኳን ሰራ ካልን ያንን ሰው ማሰቃየት መስደብ ማንቋሸሽ ሰውየውን ማናደድ ወለዛ ተግባር የበለጠ እንዲገባ መገፋፋት ይሄ አይደለም ተግባራችን መሆን ያለበት ልክ ኢብኑ ተይሚያ እንዳለው ጠዋፍ ላይ ሲያደርግ እንኳን ብታየው ሙሽሪክ እንዳትለው የሰራው ነገር ሽርክ ነው በልና ሰውየውን ያዘው ለምን ሰራ ይሄንን ብለህ ጠይቀው ከዛ በኋላ መልስ ይሰጣል ያ ሰው እንዲህ ነው ብሎ መልስ ይሰጣናል ስለዚህ በዚህ መልኩ ነው የምንነጋገረው ያ ሰው ያለውን ነገር ወስደን አይ ተሳስተሃል ይሄ ነው ብለን ማስተካከል ማስተማር አለብን ኢንሻአላሁ ተዓላ ስለዚህ ወንድሞቼ እህቶቼ ብዙ ጥያቄዎች ሊኖራችሁ ይችላል ግን ሰዓታችን በጣም ሄዷል ሰዓታችን በጣም ሄዷል ስለዚህ እዚሁ ላይ ማቆም ወስለኛ 17 47 ደቂቃ ሄደናል ይያለኝ ነው አንድ ወንድሜ ወይም ከዛ በላይ ኦኬ ስለዚህ ወንድሞቼ እህቶቼ ኢንሻአላህ ዛሬ ጮክ ብያለሁ ስሜታዊ ሆኛለሁ ማለት ሰዎች አንዳንዴ በተለይ ወንድሞቻችንን የምናቃቸው ወንድሞች አንድ ጥፋት ካደረጉ ያንን ጥፋታቸውን ብቻ ተንተርሰን ሙሽሪክ ምናምን ስድቡስ መግባት የለብንም ከሚል አቋም ነው ኢንሻአላሁ ተዓላ ጀዛኩሙላህ ኸይር እንጠንቀቅ ኢንሻአላህ አንድን ሰው ሳናስተምረው ሳንረዳው ሳናቀው ዝም ብለን በግል ያሁኑ ጉዳይ ላይ እንናገር ቢባል እያንዳንዱ የራሱ የሆነ እንትን አለው ስለዚህ ያንን የራሱ የሆነ ታሪክ አለው ለምን እንዴት እንዳደረገ ስለዚህ ያን ሰው መጀመሪያ ማግኘት ማናገር ግድ ይለናል ኢንሻአላሁ ተዓላ ኦኬ ሌላ አንድ በጣም በተደጋጋሚ ባለፈውም ተጠይቆ ሳልመልሰው የሄድኩት ስለነበረ እሱን ብቻ ልመልስና ሰዓቴን ኢንሻአላህ يعني ባቆሞ ደስ ይለኛል ምንድነው እሱ ሰዎች በህልማቸው ወይም ደግሞ ተኝተው ፈሳሽ ወጣቸው ቢመስላቸውና ነገር ግን ፈሳሽ ካላዩ መታጠብ አለባቸው ነው ይሄ መታጠብ የለባቸውም ፈሳሽ ካዩ ብቻ ነው ወይም ስፐርም ከወጣቸው ብቻ ነው ገላ መታጠብ ግዴታም ይሆነው ከዛ ውጪ ያለው ፈሳሽ ወይም በስሜት ብቻም ይወጣው ፈሳሽ በተመለከተ እሱ ምንድነው ብያለሁኝ እሱ መዚ ይባላል በአረብኛው መዚ ማለት የስሜት ፈሳሽ ነው ከግንኙነት በፊት የሚወጣ ፈሳሽ ነው ሙቀድመተ الجማዕ ይሉታል አንዳንዶቹ ወይም ከኢንተርኮርስ ቀድሞ ከወሲብ በፊት የሚወጣ የሆነ ፈሳሽ ነው ያ ፈሳሽ መታጠብ አለበት ነጃሳ ነው አካባቢውን ወይም እሱ የነካው ገላችንን መታጠብ አለብን ከዛ ውዱ ነው ማድረግ ያለብን እንጂ ራሱን ግን መታጠብ ግዴታ አይደለም ኢንሻአላሁ ተዓላ مرحبا انا بترفى ان شاء الله ጥያቄ ካለ ሌሎችን ጥያቄዎች በአጠቃላይ ሰበስብና እመልሳቸዋለሁ ان شاء الله ኦኬ ኢንሻአላህ እንግዲህ በጣም ወሳኝ ናቸው የማታሳቢ ናቸው ምል ጥያቄ ሌላ አልመጣም ኦኬ ጠይቁ ኢንሻአላህ አንድ የመጨረሻ ልስጣችሁ እንግዲህ ትቻችሁ መሄድም ያሳዝነኛል ማለት ጥያቄ አለን ይያላችሁ እንደገናም ደግሞ ሰዓትም
በጣም እንትን እንዲል አልፈልግም በጣም ብዙ ረጅም ሰዓት እንድንይዝም አልፈልግም በመሐከል ነኝ ያለ ግንኙነት ስሜት በተለያየ ምክንያት ቢወጣልን ልክ እንደዚህና ነው ወይ አንዳንድ ያኒ የወጣበት ሁኔታዎች ይወስኑታል ሰዎች ይሄ በተለምዶ አደቱ ስርያ ይሉታል በአረብኛው ወይም በሚስጥር ራስን ማርካት ማለት ነው በእጅ ሊሆን ይችላል በተለያዩ ምክንያቶች ራስን ማርካት የሚባለው ነው ራስን ማርካት በእስልምናችን ሁኔታዎች አሉት አንደኛ ከሚስቱ ጋራ ሆኖ የወራባ ሆና ወይም ደግሞ በተለያዩ በበሽታ በተለያዩ ምክንያቶች ከሷ ጋራ ከሚስቱ ጋራ ግንኙነት ማድረግ የማይችል ሰው ከሚስቱ ጋራ በሚያደርገው የሆነ መነካካት ምናምን በመሳሰሉት ነገሮች አላህ በፈቀደለት እና በቁርአን በሐዲስ በተፈቀዱ ሁኔታዎች ራስን ማርካት የሚባለው ራስን የቻለ አንድ ካታጎሪ ነው ያ ከሆነ ችግር የለው ነገር ግን ከዛ ውጪ ከሆነና ከቁጥጥር ውጪ የሆነ ደግሞ አለ ለምሳሌ አንዳንድ ሰው በጣም ሴንሲቲቭ ነው በሰሃባዎች ግዜ ረዲየላሁ ዐንሁ አንዳንዶች ምን ይላሉ የሆነ ግዜ ሚስቶቻችንን ተለያይተን በጣም ረጅም ሰዓት ቆየንና ከዛ የሆነ አካባቢ ላይ ሄደን በስሜት ውስጥ ሆነን እያለ አንድ ሴቶች አየን አለ አንዱ ሰሃቢ ረዲየላሁ ዐንሁ እና በስሜታቸው በጣም يعني ብዙ ጊዜ ከሴቶች ጋር ሳይገናኙ የቆዩ ሰዎች አንዳንዴ ሴንሲቲቭ ናቸውና በዛ ምክንያት ስሜቱን መቆጣጠር አቅቶት አንድ ሰው ፈሳሽ ቢወጣው ይሄ ከቁጥጥሩ ውጪ የሆነ ነውና መታጠብ ግዴታ ነው በሱ ላይ ስፐርም ደረጃ ከደረሰ ወይም ፈሳሽ መውጣት ደረጃ ከደረሰ የመርካት ደረጃ ከደረሰ ግን ወንጀለኛ ነው ግን አንለው ምክንያቱም ከአቅሙ በላይ በሆነ ነገር ስለሆነ ከዚህ ውጪ ያሉት ግን ራሱን ሆን ብሎ አንዳንዱ ፊልም ይያየ አንዳንዱ ያወራ በስልክ አንዳንዱ በመሳሰሉት ራሱን ማርካት ግን በተመለከተ ዚና ደረጃ አይደርስም ዚና ነው ማለት አይደለም ግን ወንጀል ነው ግልጽ ነው ዚና አይደለም ግን ወንጀል ነው ዚና ማለት አንድ ወንድና አንድ ሴት አብረው ሁለቱ እንደ መርፌና ክር ሆነው የሚደረግ ተግባር ነው ዚና የሚባለው ግልጽ ነው ከዛ ውጪ ያለው የዚና መስመር ነው የዚና መንገድ ነው ገብቷቸዋል እጅ ራሱ የሆነ የዚና መንገድ አለው አይን ዚና ይሰራል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ምላስ እንደዛው ስለዚህ እነዚህ ተሰብስበው ከዛ በኋላ ይصدقሁ ብለዋል ይሄንን እነት የሚያደርጉት ግን እንትን ላይ ሲሄድ ነው ወደ ተግባሩ ሲገባ ነው ከሴቷ ጋር ግንኙነት ሲያደርግ ነው ከዛ በፊት ያለው ግን ገና ይሄንን እነት አላደረጉትም يصدقه يالوت لذا نو نبي صلاح سلازي كذا بتاچ يالو من تبلو يقطرال ونجل نو طفات نو بيان داندو ياو طفاتون يطفاتو ونجل نو توبت مدرج አለበት الله سبحانه وتعالى ملمن አለበት سويو توبت مارج አለበት ماقوم አለበት ምክንያቱም ቁርአን ላይ የሚለን الا على ازواجهم ነው የሚለው ሚስቶቻቸው ላይ ሲቀር ስሜታቸውን የማያረኩ ነው የሚለው ስለዚህ الا على ازواجهم ማለት በቁርአኑ ላይ ሚስቶቻቸው ላይ ሲቀር ስለዚህ ያንን ነው መከተል ያለበት ከዛ ውጪ ባለ ስሜቱን የሚያረካ ሰው ወንጀለኛ ነው ግን የወንጀሉ ደረጃ ዚና ደረጃ ነው ማለት አንችልም ምክንያቱም ዚና ራሱን የቻለ ከሴትና ከወንድ በተግባር የሚደረግ ጥፋት ስለሆነ ማለት ነው ወይም ወሲብ ማለት ነው ትርጉሙ እና በነገራችን ላይ ስለሱ ጉዳይ ምናልባት አንድ ትምህርት ያስፈልገን ይሆናል ስለዚህ ጉዳይ ምክንያቱም ከጤና ጋራ ከተለያዩ ጉዳዮች ጋር አያይዘው ሰዎች በጣም ከባድ የሆነ ትምህርት ሰጥተውበታል በዚህ ጉዳይ ላይ እና አንድ ሰው በራሱ ወይም በእጁ ሊሆን ይችላል ወይም በተለያየ ምክንያት ራሱን ማርካት እና ፈሳሽ እንዲወጣው ማድረግ ራሱን ወንድም ይሁን ሴት እና በዛ ልክ ሴክስ እንዳረገ ወይም ደግሞ ወሲብ እንደፈጸመ የግብረ ስጋ ግንኙነት እንደፈጸመ ሰው ራሱን ማርካት እና ማድረግ በእስልምናው ክልክል ነው ትክክል ተግባር አይደለም ነገር ግን ዚና ነው ወይ ዚና አይደለም ግልጽ ነው ይሄ ያኒ በግልጽ ይቀመጥ ዚና አይደለም ያኒ ምን ማለት ነው ዚና ማለት ያ ልክ ወንድና ሴት እንዳደረገው አይነት ግን
ጥፋት ነው አዎ የዚና ተግባር ነው ወይም የዚና ሙቀድማ ነው አዎን የዚና ሂደቶች ነው ለዛ ነው ሌላው ቀርቶ አንዳንዴ ዘፈኖች አንዳንድ ዘፈኖች አሉ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በሪዱ ዚና ይሉታል ወደ ዚና የሚያስኬድ ማለት ነው አላህ ቁርአን ላይ لا تقربوا الزنا ነው ማለት ዚናን አትቀርቡ ይላል ስለዚህ ዚናን እንደ መቅረብ ነው ይሄ ገብቷችኋል ዚናን መቅረብና ዚናን ማድረግ ይለያያል ስለዚህ ዚናን መቅረብ ለምሳሌ አንድ ወንድና ሴት ለብቻቸው አንድ ክፍል መቀመጥ ዚናን መቅረብ ነው ገብቷችኋል ግን ዚና አደረጉ አንላቸው ገብቷችኋል ስለዚህ አንድ ወንድና ሴት መነካካታቸው መሳሳማቸው ይሄ በሙሉ ምንድነው ዚናን መቅረብ ነው ከዛ ወደ ተግባር ሲገቡ ዚና አደረጉ እንላለን ከዛ ፊት ያለው ግን ወንጀል ነው አዎ ወንጀል ነው ያስቀጣል አዎ ያስቀጣል ተውበት ማድረግ አለባቸው አዎ ተውበት ማድረግ አለባቸው አስምሩበት ኢንሻአላ ስለዚህ ነገ ኢንሻአላ ደግሞ ፈቀደ ብላችሁ እንዳታወሩ አደራችሁን በተረፈ አላህ Subhanahu Wa Ta'ala ሁላችንንም ይጠብቀን መልካም ነገር የምንሰራ ሰዎች ያድርገን ከመጥፎ ነገር ይከልክለን ይጠብቀን ወሰለ اللهم على سيدنا محمد وعلى اله وصحبه وسلم والسلام عليكم ورحمة الله وبركاته